እኔ በግሌ ብዙ አስተዋጽኦ ያደረኩ ሰው አርጌ ራስን አለ። ህዝቡ ላይ ያለው ክፍተት የሚነሳው ቀድሞ የነበሩ አባቶቻችን ለወጣቶቹ በደንብ የማስረከብ ነገር አላረጉ። የማያምኑ ሰዎች ስለ መዝሙር የሚሉት ነገር እኔ ግድ አይሰጠኝም። ግጥም ካልጻፈ ዜማ ካልደረሰ ዘማሪ እንዴት አይነት ሐሳቦች ይነሳሉ? ዜጃን ሆይ አብስራት ወንጌልን ይሰማሉ ብሎ የሚገምት ማንም አልነበረም። መዝሙር ጌታ ቢሰጠኝ ያን መዝሙር አምጥቼ ጌታ መዝሙር ሰጥቶኛልና ላሰማችሁ ብለን እንዘምራለን። ግዛቸው ወርቁ ወንድሙናችሁ ካንተ ጋርና በዛ ከእናንተ ጋር ነበር። በዚህ ግሩፕ ውስጥ ነው አገልግሎት የነበረው። ስለ እግዚአብሔር አንስ ከመናገር ማለት የዛን ጊዜ ወይ መደብደብ ወይም ደግሞ መዋረድ ነው። ለአንድ አገልጋይ በጣም አስፈላጊ የሆነ ነገር ምንድን ነው? የአካሉ አንዱ ብልት እንደሆነ መገንዘቡ ነው። ከወጣቶቹ ጋር ስትዘምር እንዲህ በረጅም ዘመን ታሪክ አሁን ምን ተሰማህ? እዛው ላይ ፉል ታይም መውጣት የአገልግሎት ሪኳየርመንት አይደለም። መጀመሪያ መዝሙር የሚዘመረው ለጌታ ነው፣ ሌላ ደግሞ መዝሙር የሚዘመረው ለራስ ነው። የተለየ አጋጣሚ ትነግረኛለህ ብዬ አስባለሁ። ሌላ ሰው ሲመሰከር ቁጭ ብዬ ሰምቼ ነው እኔ ጌታ ነው የተቀበልኩት። አንተ ነስተኝ። የፕሮግራማችን ተከታታዮች ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ ብቅ የሚለው ጊዜያቸው ጀምሯል። የዛሬ እንግዳዬ ከ45 ዓመት በላይ በዝማሬ አገልግሎት የቆዩ ወንድም ናቸው። ነዋሪነታቸው በአሜሪካን ሀገር ሲሆን በአሜሪካን ሀገር ተቀማጭነቱ የሆነ ፓስፊክ ዩናይትድ የሚባል ድርጅት መስራችና መሪ ናቸው። ባለትዳርና የሁለት ልጆችም አባት ናቸው። ዶክተር አዲሱ ወርቁ የዛሬ እንግዳዬ ናቸው። አብራችሁ ነው ወደ ሀገርህም ወደ እኔም ሾው ያው ብቅ ስላልክ ደስ ብሎኛል። አመሰግናለሁ። የመጣኸው ለማህሌት አገልግሎት ይመስለኛል። ማህሌት የዝማሬና የሙዚቃ አገልግሎት እዛ ላይ በረጅም ዘመን አገልግሎት ማለት የህይወት ዘመን አቺቭመንት በሚባል ሰኔ ላይ በተዘጋጀው ፕሮግራም ላይ አንተና ፓስተር ተስፋዬ ገቢሶ ተሸልማችኋል። ምን ተሰማ? በመጀመሪያ ይህን እድል ስላገኘሁኝ እግዚአብሔርን አመሰግናለሁ። በሩቁም በቅርብም ከኔ ጋር በአገልግሎት የተሳሰሩትን በዚሁ አጋጣሚ ሰላም ማለት ፈልጋለሁ። ወንድም አዲሱ ነው ትክክለኛው ታይትል። ከእግዚአብሔር ይመስገን ከሁለት ነገር ነው ያለው በዛ ላይ። በግሌ እንደዚህ ያለ እውቅና ማግኘቱ ብዙም የሚያረካኝ አይደለም። ነገር ግን ሌሎችን ከማበረታታት አንጻር ሌሎች ምሳሌነት ሆኖ ከታየ ያ ለአገልግሎት የሚጠቅም ሆኖ ከታየ በሚል ነው እንጂ በመጀመሪያ ለመቀበለኝ አልነበርኩም። አንዳንዶች እንደውም ግን በዚህ ሀሳብ ላይ ፕሮግራሙ ከተጠናቀቀ በኋላ ስንወጣ እንነጋገር ነበር እና ይሄ በምድር ዋጋ የመቀበል አይነት ነገር አይደለም። ቢሆንም ደግሞ መጽሐፍ ሲናገር በምድር 100 እጥፍ በሰማይ ደግሞ የዘላለም ህይወት ብሎ ጌታ ራሱ ፕሮሚስ ገብቶልናል ለምናደርገው እያንዳንዱ አገልግሎት ዋጋ እንደሚከፍልም ብለዋልና ምናልባት ከዚህ አንግል የምትለው ነገር አለ? አገልግሎት ከጌታ ነው የተሰጠን እና ክብሩ ለጌታ ጥቅሙ ደግሞ ለእግዚአብሔር አካል ስለሆነ በዛ አይነት ብቻ መታየቱን ነው እኔ የምመርጠው። ይህ ማለት ሰዎችን ማበረታታት የለብንም ማለት አይደለም። ማበረታታት ይኖርብናል። እግዚአብሔር ቃል እንደሚናገረው በመካከላቸው የሚደክሙትን በመካከላቸው የሚያደርጉትን እንደዚህ የሚሰሩትን ነከሌን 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 አውቋቸው የሚል እግዚአብሔር ቃል አለ። ስለዚህ ከዛ በመነሳትም ነው የማህሌት ፎረም አንዳንዶችን አገልጋዮች ለማነቃቃት ያሰብ ነው አላማ ያደረገው እና ከዛ አንጻር ትክክል ነው። ይሁን እንጂ እኛ ደግሞ የምናገለግለው በእግዚአብሔር ጸጋ የጌታ ጸጋ ነው። የሚረዳን የሚያቆመን እሱ ነው። አገልግሎቱን የሚሰጠን እሱ ነው። ጉልበት የሚሰጠን እሱ ነው። በውስጣችን ያለውን ነገር ያስቀመጠ ጌታ ስለሆነ ክብሩ ለእሱ ነው የሚገባው እና ነገር ግን ለሌሎች ምሳሌነት መሆን ደግሞ ጠቃሚ እንደሆነ እንረዳለን። በዚህ ምክንያት ነው ፎረሙም እንግዲህ ሌሎችን እንድናበረታታ እንዲቀጥል አገልግሎቱ ይህንን አላማ አርጎ የተነሳው። አንተ ያው የማህሌት የመዝሙርና የሙዚቃ ፎረም ቦርድ ውስጥ አለህበት፣ ቦርድ አባል አብረህ ታገለግላለህ እና
ስሰማ ብዙ ጊዜ ላይክ በነበራችሁ ውይይት ሰዎችን ለመምረጥ በርካታ አዲሱ ወርቁ የሚሉ ስሞች ተነሱ ይመስለኛል እና ከዛ አንፃር ከወርቅ ድራሱ ለተወሰነ ጊዜ እንዲ እንዳትገኝ የተደረገበት ነገር እንዳለ ሰምቻለሁ። አዎ አንደኛ ተከለም ሆኖ አይቆጠርም ነበር። በመሰረቱ የኔ ምርጫ የነበረው ምንድነው በዚህ አመት ምናልባት ከወርዱ ማግለል በገለል ተክላላ ደስ ይለኝ ነበር ግን አገልግሎቱን ከመስጠት አንፃር ደግሞ አገልግሎቱ እንዲጎዳ ስለማልፈልግ በሱ ከሱ ጋር አብሬ ሆኛለሁ። ግን በወሰናቸው የወሰኑት እነሱ ናቸው። ለምንም አድርጋለሁ እኔ እንዳልጨምር ግን ደስ ይላል ማለት እኔ ረጅም ዘመን ታሪክ ያላችሁ ናችሁና ግድም ወደዛ መቀየድ ስላለበት ነው። ያለሰው አምሮ ለመከመጠን ያለሰው አምሮ ለመከመጠን አንፃር ግን ቀደም እንዳልኩ በዛ መንፈሰው የሚቀበለው ከሆነ ለእግዚአብሔር ክብር ሌሎች ምሳሌ እስከሆነ ድረስ ጥሩ እግዚአብሔር ይክበርበት ሰዎች የሚጠቀሙበት በሚል ነው። ሌሎች በሰለጠኑ ሀገሮች ላይ ሰዎችን አፕሪሼት ማድረግ የተለመደ ነገር ነው። ትንሽም ነገር አንድ እርምጃም ያው ምስጋና ያሰጣል። ጥሩ ነው በርታ ቀጥል ያስብላልና እናንተ አሁን የጀመራችሁት ይሄ የማህሌት አገልግሎት ደግሞ ወጣቶችን ራሱ በዚህ ዘመን አሁን እንግዲህ 2006 የወጡ አልበሞች ናቸው የተሸለሙት እና እንዲ ማድረጋችሁ ለአገልግሎቱ በተለይ ለዝማሪ አገልግሎቱ ምን ያህል ድጋፍ ይሆናል? ልክ ነው አሁን ቀደም እንዳልከው ብዙ ጊዜ እንደው አንፎርቹኔትሊ ነገሮችን ለማስተካከል ስንሞክር ከተቃራኒ አንፃር ነው ምናንተ የእናታ ድርግ ያ እንደዚህ ለምን ሆነ በሚል አንፃር ነው ብዙ ጊዜ ምን እንነሳውና ይሄ ደግሞ የራሱ የሆነ እንትን አለው ውጤት አለው እና የማህሌት ሐሳብ ምንድነው? ሁላችንም እያጠፋን ነው እዚህ ድረስ ነው። ኦኬ ግን ለማስተካከል በሚረዳ መንገድ ሰዎችን ብናነቃቃ መንገዶችን ብናሳይ ለማስተካከል ደግሞ ዝም ብሎ ስትሰርታል ማለት ሳይሆን ትክክለኛው መንገድ አሳይቶ በዛ መንገድ እንዲሄዱ ደግሞ ነገሮችን ማቅረብ አልተርናቲቭዎችን ማቅረብ ምሳሌዎችን ማሳየት እንደዚህ ብትዘምሩ እንደነዚህ ሰዎች ቢሆኑ የሚለውን ነገር መናገር ማቅረብ ነው የፈለግነው እንጂ የነቀፋማ ሁላችንም አለብን እና ስለዚህ በዛ መንፈስ በተለይ ደግሞ ወጣቶች የሆኑትን በጥንቃቄ ማናገር ያስፈልጋል። ያ ከበላይ ወደ ታች ሳይሆን በወንድምነት ደረጃ አብሮ ከማገልገል ደረጃ ምክር መስጠት ይቻላልና ፎረሙ ይሄን ለማድረግ እየሞከረ ነው። እዛ ፕሮግራም ላይ አንተም ስትዘምር አይቻለውና ከወጣቶች ጋር እንዲ ደሞ ከሁሉንም ተሰብስበው ከልጆች እስከ ትልልቆቹ አብራቹ አንተ የመራ ዘምራላ እንዲ ከወጣቶቹ ጋር ስትዘምር እንዲ በረጅም ዘመን ታሪክ አሁን ምን ተሰማህ እንደዛው ለ ሶስት ነገሮች ናቸው የተሰሙኝ እንደው ባጠቃለል በመጀመሪያ ደረጃ ተስፋ ነው ያየሁት እግዚአብሔር መንግስት ይቀጥላል yes እና እግዚአብሔር ሰዎችን ያስነሳ ነው ወጣቶችን ያስነሳ ነው የሚለው ተስፋ በአገራችን ገና የሚቀጣጠል ሰዓት እንዳለ ነው ያየሁት። በሁለተኛ ደረጃ ኃላፊነት ነው የተሰማ ለካ ተከታዮች አሉ የሚያዩ አሉ የሚመለከቱ አሉ እና ስለዚህ ከኛ የሚከተሉት መልካም አርአያ ልንሆን ይገባል። ስለዚህ በጥንቃቄ መራመድ በጥንቃቄ እንትማለት አለብን ሰዎች ያዩናል ከሚለው ወጣቶቻችን የመምራት ኃላፊነት አለብን የሚለው ነው። እንግዲህ በመንመራበት ጊዜ ምስክርነት በጣም ትልቅ ነገር እና ሶስተኛ ነገር ያለብን ሶስተኛውን አሁን የተናገርኩት ኃላፊነት አለብን ለሚከተሉን ሰዎች የማስተማር የመምከር የማበረታታት ፎርም ይሄን ነው የሚያደርገው። አሁን ማድረግ ምን ፈልገው እኛ አሁን አስተላልፈን መሄድ ነው ምን ፈልገው በዚህ ውስጥ ያለን ሰዎች አስተላልፈን ወንድሞቻችን ከኛ የበለጠ ሆነው እንደኛ እንደሆነም አይደለም ከኛ የበለጠ ሆነው አገልግለው የእግዚአብሔር መንግስት እንዲሰፋ ነው ምን ፈልገው እና በጣም የተለየ ስሜት ነው የሰማ የዛን ጊዜ ፈረንጆች እንደሚሉት ጉስፓምስ ተሰማ ወጣቶቹ ልጆቹን ስመለከት የእድሜውን ደረጃ ስመለከት ሌላ እኔ ራሴን እዛ እነሱ ልጆች ውስጥ አይ ነበር በልጅነት የነበርኩትን መለከት ነበርና በጣም ትልቅ ስሜት ነው የተሰማኝና አሁን እነዚህ ሰዎች ደግሞ ለክ እንደኔ ደግሞ
ትልቅ ሆኖ ደግሞ እግዚአብሔር መንግስት ይከተላል ማለት ነውና በጣም በጣም ነው ደስ ያለኝ። እና እዛ ፕሮግራም ላይ በጣም ካየሁትና ካስተዋልኩት ነው በጣም ደስ ያለኝ። አንተና እኔ በግሌ ብዙ አስተዋጽኦ ያደረኩ ሰው አርጌ ራስን አለ። መዝሙር ላይ ያለው ግፍ ፓስተር ተስፋዬ ጋቢሶ ተዘምሩበት የነበረበት ሁኔታ አንዳቹ አንዱን ቁጥር እየተቀባበላችሁ ጉባኤው ራሱ ምን ያህል ደስታ ላይ እንደነበረ አስተውሳለሁና መግቢያ ላይ ግን ፓስተር ተስፋዬ ጋቢሶ የተናገራት ነገር ነበረች እና ለኛ የመዝሙር አገልግሎት በአካል እንኳን ባይገኙ በመዝሙሮቻቸው አስተምሮናል ብሎ አንዱ የተቀሰው አንተን ነበርና ምን ተሰማይን ሰማው? ሰርፕራይዝ ነው ኩተኔን በሚናገርበት ጊዜ እኔ አላውቅም ነበር። ድንጋጤም ተሰማኝ። ለካ ሰዎች ይመለከቱ ነበር የሚልም ነገር ተሰማኝ እና ምስጋናም ደሞ ተሰማኝ። እግዚአብሔር ሺልድ ስላደረገኝ ስለሸፈነኝ ደካሜን ስላላዩ እግዚአብሔርን አመሰግንኩና እኔ በግሌ ብዙ አስተዋጽኦ ያደረኩ ሰው አርጌ ራስን አልኩት። እንትን ለመሆን አይደለም ቱት ለመሆን አይደለም ግልጥ የሆነ ነገር ነው። ብዙ መከራ ጌታን ያገለገሉ ሰዎች እንደነ ተስፋዬ አይነት ሰዎች ተነስተው እኛን ስም በሚጠሩበት ጊዜ እንትን ያስደነግጣል እና ትንሽም ቢሆን መቼም አንዳችን ለአንዳችን እንትን እንላለን ኮንትሪቢዩት እናደርገው ነገር አለና ትንሽ ይኖራል። በዛቻች ትንሽንም እንኳን እንደ በህይወቱ ይሄን ነገር እንዳደርግ ጌታ ተስላለ ጌታና መሰግናለሁ። አገልግሎት እኛ እኔ የኔ ኃላፊነት ማድረግ ነው እንጂ ከዛ በኋላ ይሁን የሚወጣው ውጤት እኔ አይደለም። ያስ የእግዚአብሔር ስራው ነው። እኛ ዘምሩ ስንባል እንዘምራለን። ያ ኃላፊነታችን እዛ ላይ ነው የሚቆም። ከዛ በላይ ግን እግዚአብሔር የሰራው ክብሩን የሚወስደው ጌታ ነው። ስለዚህ ተስፋዬ ያንን እኔ አሜሪካ ሀገር ሆኜ ከሄድኩ በኋላ ወጭ ሆኜ ሳንታይ እየሰማ ያደረገው ነገር የኔ ስራ አይደለም የመንፈስ ቅዱስ ስራ ነው። እግዚአብሔር ራሱ ነው ያደረገውና ክብሩን ሁሉ ለጌታ እንሰጣለን። ደግሞ ሌሎችም በጣም ለኔም ደግሞ እንደዚህ ያሉ ሰዎች አሉ። ሰዎች አይደለም ለኔም ደግሞ እንደዚህ ያደረጉኝ ሰዎች አሉና የኔንም ታሪክ ነበር የሚናገር የነበረው ሰው ሲላው እግዚአብሔር ይመስገን። አሜን አሜን። እኔ ከሱ ንግግር መካከል አንድ ሐሳብ ላንሳልና እንድትጨምርልኝ ብዬ ነው። እሱ ሲናገር ምን አለ እነ ወንድም አዲሱ ወርቁ በአካል መጥተው ባስተምሩን አለ በጊዜ በቦታ ርቀት በመዝሙራቸው ግን የመዝሙር አጻጻፍን ያስተምሩን ነበር የዜማ አደራረስን ያስተምሩን ነበር አለ። ከዛ ባሻገር ታስረን ይጠይቁን ነበር በአካል እንኳን ባይመጡ በመዝሙሮቻቸው አጽናንተውናል ደግፈውናል ጠይቀውናል ብሎ ይናገር ነበርና የመዝሙሩን ጉልበት ትንሽ ብታነሳልኝ ብያስበኝ ነው። እንግዲህ እናንተ አዲስ አበባ ሆናችሁ ወይም እዛች ትንሽ የስቱዲዮ ውስጥ የተቀረጻችሁት መዝሙር እና ፓስተርን ስርቤት ትጎበይ ነበር ታጽናና ነበር ከዛ አልፋ ደግሞ የመዝሙር አጻጻፍ ታስተምር ነበር እና ስለ መዝሙር ትንሽ ታጫውት። የሚገርም ነው የእግዚአብሔር ስራ መቼም በዛ ጊዜ እነዛ መዝሙሮች በተዘመሩበት ጊዜ እኛ እዚህ ይደርሳል ብለን አስበንም አይደለም ያስቀዳ ነው የነበረው እና የተቀዳበትም አላማ አስተውሳለሁ እዚህ ያለውኝ ስናስቀዳ ግዴታው ነበር ነው ያስቀዳ ነው። ምክንያቱም በዛን ጊዜ ቤተክርስቲያን ያው ሙሉ ወንጌል አማኞች ቤተክርስቲያን ነበርን ዘምራን ነበር እና በዛን ጊዜ ቤተክርስቲያን ስደት ላይ ነበረች። ቤተክርስቲያናችን ተዘግቷል አገልጋዮቻችን እስር ቤት ገብተዋል ሌሎችም እስር ቤት ገብተዋል ሌሎችም ደግሞ ቤተክርስቲያናት ከኛ ጋር ትብብር ቢያደርጉ እነሱም ራሳቸው የነገር ይدرسባቸው ነበር። በዚህ ምክንያት አንዳንድ ጊዜ ሸሻሉ ቤተክርስቲያን ነበር ምንም እንኳን ልባቸው ቢያውቅም እነሱም ራሳቸው ደግሞ ስደት ላይ እንዳይደርሱ ጥንቃቄ ያደርጉ ነበር። በዚህ ምክንያት እኛ እግዚአብሔርን መስመርን ጠይቅ ነበር እግዚአብሔር ሆይ እባክህ መንገድ ክፈትልን ይያልና እግዚአብሔር በጊዜው ያንን የሬዲዮ ፕሮግራም ከፈተን። ለዛውም ደግሞ በብስራት ወንጌል ብቻ ሳይሆን በኢትዮጵያ ሙሉ ወንጌል ነው መጀመሪያ የወጣው በኢትዮጵያ ሙሉ ወንጌል እና ያ በተለይ ትልቅ ለውጥ ነው ያመጣውና የእግዚአብሔር ፕላኑ ነበር እነዚህን ሰዎች ለመدرس እኛ ባንدرس ቃሉን እየላከና መዝሙር ትልቅ አገልግሎት ነው እና ቤተክርስቲያንም ደግሞ በትልቁ ናቴ ልትይዘው ይገባል። በተለይ
የሚያገለግሉ ሰዎች በብዛት ወጣቶች ስለሆኑ ብዙ ጥንቃቄ ይጠይቃል። ከህይወት አንፃር ከመምራት አንፃር ብዙ ይጠይቃልና እግዚአብሔር ለቤተ ክርስቲያን የሰጠው ትልቅ መሳሪያ ነው። ይሄ የመዝሙር አገልግሎት አዎ ነው ማምነው። አንተ ሀሳብ ላንሳል፣ አንተም አሁን አንስተልኛል ቀደም ብለም ስታነሳልኝ ነበርና አገልግሎቱ ትልቅ ነው፣ ጥሩ ነገር አለው። ነገር ግን አንዳንድ ጊዜ ደግሞ ላይክ አሁን አሁን የሚወጡ መዝሙሮች ላይ አይ እንደው ያኔ ነበር መዝሙር አይነት ነገር ተሰማለ ወይ እንዴ ድሮ ቀረ አይነት ቃል እንደው ድሮ የሚለው ቃል ብዙ ጊዜ አስደስተም ላይክ የሆነ በጣም ያርቃልና ግን ተሰማለ ሰዎች የመምረጥ ነገርና ምናልባት እዚች ላይ ትንሽ ነገር ጨምርልኝ። መዝሙር እንግዲህ ሁለት እንትኖች አሉ። ዝም ብለን መዝሙርን ራሱን ብንመለከተው የቃል ይዞታ አለው፣ የዜማ ይዞታ አለው። የመልእክቱ ይዞታና የዜማው ማለት ነው። የመልእክቱ ሁኔታ አይለወጥም፣ ሁሉም በዘመናት ሁሉ አንድ ነው። የመዝሙር ዜማዎች ግን ይለዋወጣሉ፣ በዘመን ይለዋወጣሉ፣ በካልቸር በሀገር በባህል ይለዋወጣሉ። እዚህ ምን ዘምረውና ሌላ ሀገር ቢዘምረው ይቀየራል። መልእክቱ አንድ ነው። ስለዚህ አሁን የድሮውና ያሁኑ በምንልበት ጊዜ የድሮ ክፉ ያሁኑ ደህና ወይም ያሁኑ ደህና የድሮ ደህና ያሁኑ ክፉ የሚለው እንትን ካለው ትክክል አይሆንም። ምክንያቱም ዘመን ራሱ የሚያመጣው ከዘመን ጋር አብሮ የሚመጣ የሚለወጥ ነገር ዜማ እና ስለዚህ የድሮውና ያሁኑ የሚለውን መከፋፈል ትክክል መስሎ አይታየኝም። ምክንያቱም ድሮ ስንል የቱ ጋር ነው ገደቡ? ከስንት ዓመት በፊት ነው የሚለው ውስጥ እነማን ናቸው ይላልና ይከፋ ስለሚከፋፍል፣ አገልግሎቱ ግን የተከታተለ ነገር ነው። የተናገርኩትን ነገር አንድ ቦታ እንደዚህ ስጠይቁኝ ነበረና ያልኳቸው ምንድን ነው መቀባበል የሚል ነገር አለ። አሁን መሰለኝ እንደዱላ እንደሱ አይደለም። የእግዚአብሔር ስራ መቀባበል ጉዳይ አይደለም። ምክንያቱም መቀባበል እንትን የሚለው ምንድን ነው? አሁን ለምሳሌ አንድ መንግስት ስልጣኑን ይዞ ሌላ መንግስት ሲይዝ አቀበለው ማለት ምንድን ነው? የተቀበለው ሰውዬ ነው ከዛ በኋላ የሚሄደው እንጂ ያቀበለው ሰውዬ በእጁ የለም ማለት ነው። ይሄ ትክክል አነጋገር አይደለም። ምክንያቱም እኛ ምንድን ነው የምናደርገው? እኛ የያዝነውን ነገር ገመዱን እኛ ይዘናል። ወደ ጫፍ እየደረሰን በምንሄድበት ጊዜ ከመጀመሪያ ያለው ሌላውን እያስያዝን እየቀጠለን አንዱን ይዘን የምንሄድ ሰዎች ነን እንጂ የምናስረክብ ሰዎች። ዋው በጣም አስደናቂ ሀሳብ ነው ያነሳለው። እና እንዴ ስለዚህ ሁላችን ወደንም ጠላንም በዚያችን ገመድ የያዝን ሰዎች ነን። እኛ ገመዷን አንለቅም። አዎ ሌሎች እንዲይዙ እናረጋለን እንጂ እኛ አንለቅም። እስከምንጨርስ ድረስ ያንን እንሄዳለን። በምንሄድበት ጊዜ እኛ የምንሰራው ከፊት ያሉትን የሚሰሩትን እያየን እኛ እያደግን እንሄዳለን። እና ስለዚህ እድሜት ከተሰጠ ድረስ ተወልዶ የማያረጅ የለም፣ ያረጀ ደግሞ ልጅ የሆነ የለም፣ ያልሆነ የለም። ስለዚህ ሁላችንም ይህንን የኑሮ ሂደት እናገኘዋለን። በአገልግሎት ምክ እንደዚሁ ነው። ልጆች አሉ፣ ትልቆች አሉ፣ አሁን ትንሾች የሆኑት በኋላ። ስለዚህ ወጣቶች የሆኑ የቆዩትን መናቅ የለባቸው። ምክንያቱም እነሱ ራሳቸው የሚቆፍሩት ጉድጓድ ውስጥ ነው የሚገቡት። ትልቆች ደግሞ አደግን የሚሉ ደግሞ ወጣቶችን እንደዚህ ናቸው ብሎ መናቅና ማንኳሰስ ወይም ደግሞ መጣጣል አያስፈልግም። ምክንያቱም እነሱም ራሳቸው ልጆች ነበሩበት። ስለዚህ አብረን የምንሰራን ነው የእግዚአብሔር ቃል የሚለውና የተማረ ያልተማረውን ደግሞ የእድሜም ነገር አይደለም። እግዚአብሔር ቃል የእግዚአብሔር ነገር ነው የሚታወቀው። እግዚአብሔር በፈለገው መጠቀም ይችላልና ከእግዚአብሔር ፕላን ጋር እንዳንጋጭ እኛ እግዚአብሔር ለተጠራን ለሱ ታማኞች ሆነን ብናገለግል ባለንበት ቦታ ጥሩ ነው የምንሰብ ያለ ይመስለኛል። አሁን የማህሌት የመዝሙርና የሙዚቃ ፎረም ትልቁ አላማው ይሄ ይመስለኛል። እናንተ ያዛችሁትን ገመድ ሌሎች ከስር ይዘው እንዲነሱ እውቅና መስጠትና ከእናንተ ጋር ጆይን እንዲያረጋችሁ። ጥያቄ ልጠይቅ፣ ምን ያህል የወጣቶች መዝሙር ትሰማለህ? እኔ ባለሁበት እንግዲህ የምኖርበት ቦታ አንፎርችነት እኔ እንትን አበሾች በብዛት ራቅ ብዬ ነው ከከተማ የምኖረው እና ያው ማመልከው ግን የኢትዮጵያ ቤተክርስቲያን ነው። እዛ በሚሄድበት እንትን እላለሁ። ብዙዎች የሚመጡትን ሲዲዎች እናደምጣለን፣ ግን አሜሪካ የሚደርሱ ደግሞ ሁሉም አይደሉም። በዚህ ምክንያት ውስን ስለሆኑ ደግሞ ሰዎችም ወደኛ የሚያመጡት እነሱ የሚፈልጉትን ስለሆነ ሁሉንም መስማት ይችላለሁ ብያ። ግን ይሄ ፎረም
እንዳደምጥ ረድቶናል። ምክንያቱም ብዙ ሲዲዎች ሰብስበን ስለሆነ ምናደምጠው እና አንዳንዶቹን እንዳውቃቸውና መዝሙሮቹን እንደሰማ ረድቶኛል። ስለ ወጣቶቹ መዝሙር የመስማት እድልህን የጠየቁበት ምክንያት አለኝ። ልክ ቅድም ይሄ የክፍተቱን አይነት ሐሳብ ከሚነሳባቸው ነጥቦች መካከል ነው። ለምሳሌ አንዳንድ ሰዎች ሲነግሩ አሁን ያለው ይሄ ጥያቄ የሚነሳው ወይ መዝሙር ላይ ያለው ክፍተት የሚነሳው ቀድሞ የነበሩ አባቶቻችን ለወጣቶቹ በደንብ የማስረከብ ነገር አላረጉም አይነት ሐሳብ ተሰማል። አይ አንዳንዶቹ ደግሞ ኖ ወጣቶቹ እኮ ለመቀበል ፈቃደኛ ስላልሆኑ ነው ተሰማለህ። በሁለቱ አይነት ሐሳቦች ተሰማና ለማቀበል ነው ለመቀበል ያለ ይመስላል አንተ ክፍተት። አዎ እንግዲህ ያው በመጀመሪያ ችግር ሆኖ ያየሁት ነው መመለከተው እንግዲህ በቀርም መመለከተው የተሻለ ሊያዩ ይችላሉ። እንትንም ብለው ምንድነው የመዝሙር አገልጋዮች ከቤተ ክርስቲያን በሚርቁበት ጊዜ የሚመጣ ይመስለኛል። ምክንያቱም ማንኛችንም ብንሆን ከአካሉ ለነጠል በመንልበት ጊዜ ያለን ግንኙነትና ከዛ ምንማረው ነገር ይረቃል። እና ኃላፊነቱ ሶስት ናቸው ኃላፊዎቹ። አንደኛ ቤተክርስቲያን ኃላፊነት አለባት፣ እነዚህን ለማሳደግ ኃላፊነት አለባት። የእሷን ተወጣለች ወይ ለመዝሙር የሚገባውን ኃላፊነት እንትነ ዋጋ ከፍላ እነዚህ ልጆች ለማስተማር የሚያስፈልገውን ነገር አድርጋለች የሚለውን እኔ አልመለስም፣ ግን ኃላፊነት አለባት የሚለውን መናገር ይችላል። በሁለተኛ ደረጃ የቆዩትም ቢሆኑ በምሳሌነት ተመላልሰዋል ወይ ከአካሉ ጋር ግንኙነት አላቸው ወይ ወይስ እኔ ነኝ የምለው ወይስ ደግሞ ያንድ አካል ነኝ ያንድ እንትን አካል ነኝ ብዬ ነው የማስበው። ምክንያቱም አካል ላልሆን ነው ነገር እንትን ማለት አንቺ ኮንትሪቢዩት የምናደርገው ነገር አይኖርም። እና ያን ብሪጅ ቢልድ ማድረግ ችለናል ወይ? ሶስተኛ ደግሞ ልጆች ወጣቶችስ ቢሆኑ ደግሞ ለመስማት ፈቃደኞች ናቸው ወይስ ቅድም እንደተነጋገር ነው እሱ አረጋ ነው ይሄ የድሮ ነው ይላሉ ወይ? ስለዚህ ኃላፊነቱ ይሁሉም አሁን ወደ መድረክ ልሰደና መድረክ እግዚአብሔር ቢረዳን እናስበው ምንድነው እነዚህ ነገሮች ይሄንን እነዚህ የተለያየውን ነገር ክፍተቶች መዝጋት ነው የምንፈልገው። እና መዘም አሁን ለምሳሌ ከተመረጡት መካከል በእድሜ በጣም ያነሱ ሰዎች አሉ፣ ወጣቶች ሆኖ ይችላሉ፣ ትልቆችም ሊሆኑ ይችላሉ። ሎድ አሁን በአሁኑ ጊዜ የምናደርገው ያው ሲዲ ያደመጠን ምን ይላል ወደፊት ደግሞ እግዚአብሔር ከመራና እንትን የሚያድግ ሆነ ከሁሉም ስፔክትረም በኤጅ ስፔክትረም ያሉትን እንመለከታለን። እና ምንድነው ሁሉንም አሁን ባለፈው ጊዜ እንዳልከው ነው አብረን ቆመን በመንዘምርበት ጊዜ መልእክት አለው። እና እንደነዚህ አይነቶቹ ነገሮች ሰዎችን ለማስማማት የእግዚአብሔር መንግስት የሚሰፋ በሁሉም ነውና እንደዚህ ለማድረግ ሐሳብ አለ። ከፎረም ውጪ ላይክ አሁን እናንተ ከምትንቀሳቀሱበት የማህሌት የመዝሙርና ሙዚቃ ፎረም ውጪ ሌሎች ግን ይሄንን ነገር ለማጥበብ አሁን እንደዚህ ተራርቆ አይነት የሚፈጠረውን ስሜት ለማርቀብ ለማጥበብ ምን ቢያደርጉት መክራለን? ሌሎች ስል ለምሳሌ ቤተክርስቲያናት፣ ዘማሪዎች፣ ቅዱሳን ምእመናን መዝሙሩን የሚሰሙ ሊሆኑ ይችላሉና ኮንትሪቢዩት የሚያደርጉት ነገር ምን ሊኖር ይችላል? ለአንድ አገልጋይ በጣም አስፈላጊ የሆነ ነገር ምንድነው? የአካሉ አንድ ብልት እንደሆነ መገንዘቡ ነው። ዋው የአካሉ አንድ ብልት ማንንም ሰው ወደደም ጠላም ላውቆም ሪኮግናይዝ ላደርገው ሊቀበሉም ላይቀበሉም ይችላል፣ ግን የአካሉ ብልት ነው የሚያደርገው ወይ አካሉን ያበረታል ወይም ያዳክማል። እና እያንዳንዱ ሰው ከራሱ ኃላፊነት ጌታ ከሰጠው ኃላፊነት ተነስቶ አካሉ ላይ ምንድነው የማመጣው ተጽኖ ምንድነው ማለት መቻል አለበት። አካሉም ደግሞ ይሄኛው እንትን ብልት ጥንቃቄ ያስፈልጋል፣ መንከባከብ ያስፈልጋል የሚል አስተሳሰብ እንዲኖር ያስፈልጋል። ስለዚህ ሁለቱም አስፈላጊዎች ስለሆኑ ከአካሉ ጋር የመቀራረብ
እንትን ቢኖረው አስፈልጊ ነው ይላል። እኔ እንደ አገልጋይ ማምነው ምንድነው አንድ ዘማሪም ሆነ አንድ አገልጋይ የሚያመልክበት ያጠፋ ሊመክረው የሚችል ቢወድቅ እንደሚጸልይ እንደሚያስፈልግ አካል ያስፈልጋል። የረሞ ቤተክርስቲያን ነው እኔ ቤተክርስቲያን ነው ቤተክርስቲያን የበላይ አንድ ሰው የሚመክረኝ ሰው መኖር አለበት። ካለዛ ብሳሳት እንትራይልም አይደንቅም እና የሁሉም ቤተክርስቲያን ማላፊነት አለበት። እኛም ብንሆን የቆየነውም ብንሆን ኃላፊነት አለብን። ወጣቶችም ቢሆኑ ኃላፊነት አለባቸውና በር መከፈት መቀራረብ በር መክፈት አለብን። አሁን እንደዚህ ለማድረግም እንሞክራለን እግዚአብሔር ቢያስችለን የቆየነው በር መክፈት አለብን። እና እንደው እንዲሸሹን እንደው ከሩቁ እንዲመለከቱን ሳይሆን አብረን ለመገናኘት አሁን ስትለኝ በጣም ስለ ቤተክርስቲያን ስታነሳ ደስ ያለኝ ነገር አለ። እኔ ካንተም ህይወት የተማርኩትና ብናነሳው ደስ የሚለኝ ነጥብ ልጆች ሁነን ጀምረን ቀጠናሉት ቤተክርስቲያን ሁሌ አንተ ከውጭም ስትመጣ ሁሌ እናይሃለን። በጉዳይምና በአጋጣሚና በምንም ነገር ቤተክርስቲያን ውስጥ ሁሌም እናይሃለንና እያየንን ያደግነው ትላንትና አገልግለህናል በጣም ደስ በሚል ሁኔታና ይሄ ካንተ የተማርኩት ጥሩ ትሬንድ ይመስለኛል። ቤተክርስቲያንህን ሁሌም በመጣህ ቁጥር ከዛ አትርቅምና ሞርዚች ላይ ትንሽ የሚገርምህ እኔ አሁን ለምሳሌ ከሀገር ቤት ከወጣሁ ብዙ 10 አመታት ሆነውኛልና ብዙ ዘመን ሆነውኛል። ግን በአካል ይሄድ እንጂ በፍጹም ተለይቻለሁ የሚል ስሜት አይስማኝም። ለመዘምራንም እንደውም ነግሬያቸዋለሁ። እኔ ከመዘምራን ወደ ውጭ ሀገር ለትምህርት በመሄድበት ጊዜ የነገርኳቸው ነገር ሪዛይን አላደረኩም። ዋው! ስለዚህ አሁንም ቢሆን የኤኳየር እኔ የኳየሩ ሜምበር ነኝ ብዬ ነው ማምነው። ይሄንን ተቀብለውታል ብዬ አምናለሁኝና ስታዲየም በተደረገበት ጊዜ ለዚህ ነው ዩኒፎርሙን የለበስኩት። ለዚህ ነው አባል ነኝ። ስለዚህ ዩኒፎርም የለብሽ ነው ማገለግል። ይሄን ማድርገው ለሌሎች አይደለም ለራሴ ነው። አሁን እዛ በመኖርበት ጊዜ ቤተ ክርስቲያን አለኝ አገልግሎት አለኝ የሚለው አስተሳሰብ አለኝ። ደግሞም ተስፋ አደርጋለሁ ውጭ ሀገር ላሉት ምናልባት ጠቃሚ የሚሆኑ ነገር ምንድነው የወለደችን እናታችን አንረሳም። እውነት ነው ቤተ ክርስቲያን ወልዳናል አገልጋዮች ወልደውናል። ሪሊ አሁን እኛ ለደረስንበት እኮ አስተዋጽኦ ያደረጉ አሉ። እነሱን አሁን ገና ለገና ውጭ ሀገር ሄደን ብለን ተማርን ብለን ብንረሳ መንፈሳዊነት አይደለም። መንፈሳዊነት እድገትም አይደለም። እያደግን ነው አገልግሎታችን እያደገ ነው። የመዝሙር አገልግሎትን ነው የምናነሳው። ትላለህ ወይስ የምትሰጠው ሀሳብ አለ? እያደገ ይመስለኛል። እኔ ምናልባት በቅርብ ያሉ ሰዎች ይህንን በቅርብ እዚህ ያላቸው ሰዎች ወይም ኢትዮጵያ ውስጥ ያሉ ሰዎች በብዛት ይህን ያውቁት ይሆናል ይረዱት ይሆናል። እኔ ግን ከሩቅ በምመለከትበት ጊዜ ያደግን ይመስለኛል። በመጀመሪያ ደረጃ ያው የቃሉ ነገር የሚለወጥ አይደለም፣ የመልእክቱ ነገር የሚለወጥ አይደለም። አሁንም ቢሆን ድሮ እንደነበረው መንፈሳዊ አቋሙ ትክክል የሆነም መዝሙር ይዘምራል፣ አንዳንዴም ደግሞ አይዘምርም። ድሮም እንደዚህ ሆነ ያለው። ግን ትንሽ በዛ በኩል ቅሬታ የሚሰማን ጊዜ አለ። ከእግዚአብሔር ቃል ውጭ የሆነ አንዳንድ ነገሮችን በግል ህይወት ላይ የማተኮር የመስቀሉ ጉዳይ ትንሽ ወደ ኋላ መያዙ የወንጌል ስርጭት ሳይሆን የሰውን ማንነት በሚያነሳሳ መልኩ የሚቀርቡ አንዳንድ ነገሮች በመመለከትበት ጊዜ እነሱ ላይ ትንሽ ጥያቄ አለኝ። ቴክኒካል በሆነው ነገር ለምሳሌ ሙዚቃን በተመለከተ ኦፍ ኮርስ ሁላችንም እንደምናውቀው በጣም እየተሻሻለን መጥተናል። በእናንተም ዘመን የነበሩ መዝሙሮች ካመነው ማህበረሰብ አልፎ በወንጌል ካመነው ክርስቲያን አልፎ በውጪ ባለው ማህበረሰብ ዘንድ የመደመጥ እድል ነበራቸው። አንዳንድ መዝሙሮች አሁንም ያ ስሜት አለ። ለምሳሌ አንዳንድ መዝሙሮች ከወንጌል ማህበረሰቡ ይወጡና ይሄዳሉ እና በወንጌል ያላመነ ሰው ሲሰማው ትክክል አይደለም ይላሉ፣ ጉልበት ስለሌለው ይላሉ። አንዳንዶች ደግሞ እንዴ ጥሩ ነው እንጂ እንደው ወደፊት ልቡን ሊነካው ይችላል ይላሉና ያንተን ሐሳብ የሚገርም እንደሱ ያለ ነገር ከድሮ ጀምሮ የነበረ ነው እና አንዳንዶቹ
ካሉበት ከተቀመጡበት ቦታ ነው የሚያዩት እና የማያምኑ ሰዎች ስለ መዝሙር የሚሉት ነገር እኔ ግድ አይሰጠኝም ማለቴ ምንድነው ጥሩ ነው ቆንጆ ነው የሚሉት ማለቴ ነው ምክንያቱም እነሱ ሲመለከቱት በየማስቡ እንደው የዜማውን ነገር አካሄዱን ቆንጆነቱን ነው ብዙዎችም የሚመለከቱት ግን ከዛ ባለፈ ቃሉን የሚሰሙ ሰዎች ለነሱ ግድ ይለኛል እና ይሄ እንደዚህ ያለ እንትን የማይቀር ነው በድሮ ጊዜ ያው እንደምናቀው ነው አንዳንድ መዝሙሮችን አሁን ሰው በጣም የዶሮ አርጎ መንፈሳዊ አርጎ የሚመለከታቸውን ሌሎቹ ዘፈን መሰለ ብለው ብዙ ዘመን የተቀመጡ መዝሙሮች ነበሩን በዛም ዘመን እንኳን በዛም ዘመን አዎ በክርስቲያኖች ራሳቸው አንዳንድ ምሳሌ ከሞትም ያደናል ዘፈን ይመስላል ተብሎ ነበር ጌታና ክብራሉ የሚለው ከተጻፈ በኋላ አንድ አመት ቆይቶ ቀስ ተብሎ ተያለው ግን አንድ ነገር ማወቅ ያለብን እኔ እንደሚገባኝ ምንድነው ሙዚቃ ሙዚቃ ነው ተብሎ ዝም ብሎ አይከለም ምክንያቱም ስጋር የሚያነሳሳ ሙዚቃ አለ አዎ መንፈሳዊነት ያለው ሙዚቃ አለ ይሄንን ብዙዎቹ ላይስማሙ ይችላሉ አንዳንድ ሰዎች ላይስማሙ ይችላሉ እኔ ግን በኤክስፒሪየንስ እንትንም አንዳንድ ዜማዎች ራሳቸው ወደ ጸሎት የሚወስዱ ዜማቸው በራሱ ወደ እንትን የሚወስደው ወደ ጭፈራ የሚወስደው እና ሙዚቃ ሙዚቃ ነው አይደለም የሚባል በተለይ ቃሉ የሚዘመረው ቃልና ዜማው ባንድነት እንትን በሚሉበት ጊዜ ዓለማዊንም ቢሆን ጌታንም ማያውቁ ሰዎች ካህዲዎችንም ቢሆን ቆም እንዲሉ የሚያደርጓቸው ዜማዎች አሉ። ወደዛ ነው መሄድ ያለብን የሚል እምነት አለኝ። እና ሌላው ደግሞ ኦፍ ኮርስ እኔ ለኔ ደስ የሚለኝ ዜማ ላንተ ላይ ይችላል ይሄን ይችላል ሪኮግናይዝ ማድረጋለ። ከስለ ፖፑላሪቲው ግን ያው ትንሽም እንጨምርባት ካነሳናት አይቀርም ይሄ ነው። በእናንተም ዘመን የመወደድ ነገር ነበር። አሁንም ለምሳሌ መወደድ አለ ላይክ እንትኑ ቢል ያይም ለምሳሌ ሰዎች በጣም ድምጽ ያምራል እንዴት ደስ የሚል መዝሙር ዘመርክ ዛሬ አድናቆትም አይነት ይመጣልና ያኔ እናንተ ያንን የምትይዙበት መልክ ምን ነበር? በዛን ጊዜ ለየት ያለ እንትን ነበር ዘመን ነበር ደስ የሚል ነው እኔ ባደኩበት እኔ በኖርኩበት ቦታ የሚገርም ነገር ሰዎች ያው ኢንከሬጅ ያደርጋሉ ጌታ ይባርክ ይላሉ እንጂ ከዛ በተረፈ ጥንቃቄ ያደርጉ ነበር ሰው ጥንቃቄ ያደርጉ ነበር ተዚህ ለኛል እና አገልግሎት እንዳለ ካወቁና እግዚአብሔር እንደጠራ ካወቁ ኢንከሬጅ ያደርጋሉ ይጸልዩ ይላሉ እንጂ ስላንተ ታለንት አይናገሩ ነበር ከታለንቱ ይልቅ አጸጋው ነው የሚመለከቱት የነበረውና በጣም በጣም እኛውን በዛ ጊዜ ማመዘምርበት ጊዜ እኛ በከሌሎቹ ጋር ስንወዳደር አንዳንዶቹ በጣም ቆንጆ የሆነ ድምጽ አላቸው ግን መንፈሳዊነቱ ወሰች መንፈሳዊነቱ የጌታ ጥሪ ላይ ስለነበረ እንደኔ አይነቶቹ እዛው ስቀረን ማለቴና ስለዚህ ያንንም ሪኮግናይዝ ስለምናደርግኝ ስለ ደሞ ቤተክርስቲያንም ደሞ ተጽኖ ታድርግ ስለነበረ ህይወት ላይ በጣም በጥንቃቄ ነበር የምናገለግለው ያን ጊዜ የህብረት ዝማሬ ነበር የሚበዛው ይመስለኛል ኳየር ምን ነው አይነትና ግን እንዲ ለብቻ ተነጥሎ አሁን ሶሎ ዝማሬ ይሄ ሶሎ ዝማሬ የሚለው ለመጀመር ግን አዲሱ የመጀመሪያ ሊሆን ይችላል ብለው ሐሳብ ያቀርባሉና እሱ ልክ አይደለም ምክንያቱም እኔ ሶሎ ዝማሬ አልነበርኩ ከዚህ እስከሚሄድበት ጊዜ ድረስ አክቹአሊ መዘመረው እንዴት ነበር መሰለኝ መዘመራን ይቆማሉ እኔ ዩኒፎርሜን ለብሳለሁ ቆማለሁ ዘምራለሁ ብቻዬን መዘመረው ከሆነ እነሱ ቁጭ ብሎ ዩኒፎርሜን ለብሼ ነው አንድ ላይ እንጂ ብቻዬን ወጥቼ ያው ሬዲዮ ጣቢያ ቀርቷል እሱ የተደረገበት ምክንያት ራስን የቻለ ታሪክ አለ የዛን ጊዜ የሙሉ ግላማኞች ቤተክርስቲያን የሚለው ህግ ወጥ ነው ተብሎ ስለነበረ የመዘምራኑን አንቀበልም እሱን ግን መጥቶ ይቅራ ወንድም አዲሱ ለብቻ ለብቻ የተብሎ የቤተክርስቲያን ስም ሳይጠራ ነበር በሬዲዮ የሚናገር የነበረው ቀደም ካሉት መካከል ሌሎቹ እንደሚዘምሩ እሱን ዜና ዘምሮ በሚል ነበር በዛ ነበር
በግሌ በሬዲዮ ዘምሬ ነበርው እንጂ አባልነቴ ከመጀመሪያ ጀምሮ ከዘምራን ውስጥ አሁንም እንደዚህ ነው የሚሰማኝ። መለየትም ደግሞ አልፈልግም ከኳይሬ ከኳይሬ አዎ ሰምተ ነግረኛል ካውን የኳይር ነው ይበለኛል ግዴ ለነሱ አልፈልግም። በጣም ደስ ይላል ግን እንደው ዛ ጊዜ ላይ ይነሱ ከነበሩ ስሞች መካከል ላንሳለና ምናልባት አንተ እንትታረግልኝ ይሆናል። ለምሳሌ አሁን ፕሮፌሰር ናቸው ለገሰ ወጥሮ አዎ እንደገና ደግሞ ኢንጂነር ይመስሉኛል ጸጋዬ ካፕቲመር እና ፕሮፌሰር አጣላይ በቃ የተለየ ድምጽ ነበራቸው። በቃ ሴቶቹ ራሱ እናንተ መካከለ የነበረውና በቃ ዩኒክ ነበሩ ይባላልና ስለነሱ ትንሽ አጫውተኝ። ስለ ፕሮፌሰር አጣላይ ፕሮፌሰር አጣላይ ልጅ ነው ኦኬ ልጅ ነው እሱ እንደው በጣም ትልቅ ያርጉታል ሰዎች ልጅ ነው እና እንደው ምን ከውጭ ሀገር ከኬርኩ በኋላ ነው እሱ ኳየር ጆይን ያደረገው። እሱ ራሱ የኳየር ሰው ነው ሶሎ ዘማሪ አይደለም። ለገሰ ወጥሮ ራሱ የኳየር ሰው አብረን ነበር ምን ዘመረውና ሙሉ ወንጌል ውስጥ አብረን ነበር ምን ዘመረውና ሁላችንም እዛ ውስጥ እንደምን ግን ከዛ ውስጥ ወጥተን መዝሙርን ዘምር ነበር። እንደዚህ ነው እነዚህም ሰዎች እንደዚህ ናቸው። ጸጋዬ ካፕቲመር ግን ለየት ያለ ነው። ምክንያቱም ጸጋዬ ካፕቲመር በእድሜ ከኛ የላቀ ነው ጌታን ከማግኘታችንም በፊት የነበረ ነው እና በሬዲዮ ይዘምር ነበር እሱ በሬዲዮ ይዘምር ነበር ከቤተ ክርስቲያን ጋር ባልተያያዘ ማለት ነው። ለብቻው ነበር ይዘምር የነበረውና ሌሎችም አሉ ሌሎችም አባቶች አሉ እኛም አባቶች አሉ ነው አባቶች አሉ ይዘምሩ የነበሩ ደስ የሚሉ እንትን ምንላቸው እንደ ኤግዛምፕል የሚሆኑልን ሰዎች ነበር። ለምሳሌ የዛን ጊዜ ውራን መዘምራን የሚባለው አሩ ነው እና እንግዲህ ቃሉ ተለዋውጧልና የውራን መዘምራን የሚባል ነበር የሚዘምሩ ነበሩ። የመካነ ኢየሱስ መዘምራን ነበሩ በሬዲዮ ምን ሰማቸው ማለት ነው። በሬዲዮ ነው ምን ሰማቸው ግን ቆና አይተናቸውና እና ሌላ ደግሞ ያው የተወሰኑ ግሩፖች ሌሎችም ነበሩ እንትን ይሉ ነበር ግን ከቤተክርስቲያን ጋር በተያያዘ እና ቤተክርስቲያን እንትን ሁሉ ፈንድቶ ይወጣም ገጠሩ መዘምራን ነበር። ዋው በጣም ደስ ይላል። ከዛ በኋላ ጽዮን ስለ ጽዮን መዘምራን ሰምቻል ከእናንተ በኋላ ሁሉ ብቅ ያሉና ትንሽ እስቲ አጫውተኝ። የጽዮን መዘምራን ምን ናቸው መሰለ የሙሉ ወንጌል አማኞች ቤተክርስቲያን እዛን ጊዜ ስንጥራይ በነበረችበት ጊዜ ቸርቾች የሙሉ ወንጌል መዘምራን ተቋቁመዋል። ከዛ በኋላ ግን በየስፍራው ጸሎት ቤት ይደረግ ነበር። በሰው ቤት እንደዚህ ጸሎት ቤት እንደዚህ ነበር ቤተክርስቲያኑ መታካይዶና በየስፍራው እና ከነሱ መካከል ወደ መርካቶ አካባቢ የተከፈተ ጸሎት ቤት ነበር እና እዛ ጽዮን ተብሎ ምን ወንጌላ ማኞች አካል ነው ግን ጽዮን ተብሎ ነበርና እነሱ ውስጥ የሚያገለግሉ የነበሩት ተስፋ ወርቅ ነው ኦኬ ፓስተር ደበበ ዳንኤል መኮንን ራሱ ዋው ሐዋርያ ናቸው ሐዋርያ ዳንኤል ማለት ነው የሚገርም እሱ እነሱ ሌሎችም ነበሩ ወገኖች ነበሩ እነሱ መርካቶ አካባቢ ያለውን ነበር የሚያገለግሉ የነበሩትና እዛው መዘምራን እንትን አሉ። እንደውም አት ዋን ታይም የጽዮን መዘምራንና እኔ መዘምራን ማርያም አደረው እንግዲህ ጥያቄ ነበር የጽዮን መዘምራንና ሙሉ ወንጌል ሃ መዘምራን አንድ ላይ እንዲሆኑ ግን ለአንዳንዶቻችን ምናን በጣም ያገለግሉ ስለነበረ እኛ ውስጥ ገብቶ እንዲዋጡ አልፈለግንም። ወይም ደግሞ በእኛ ስታይል ለየት ያለ ነው እና እነሱ ስታይሉ ግን ደግሞ ለየት ያለ ነው። ስለዚህ ኖ ብለን ጎን ለጎን እየቆምን አንድ ላይ እና በጣም እግዚአብሔር የተጠቀመባቸው መዘምራን ናቸው። ቀይ ነበር ልብሳቸው ይመስለኛል። አዎ ትዛይለኛ ያ እንደዛ ነው። የልብስ ብቻ ነበር ያሳሰብ የናንተ አረንጓዴ ሆኖ በነጭ ነበረው። እንደገና በኋላ ይመስለኛል አንተ ከአሜሪካስ ተመለስ አንድ ቡኒ ዳርክ ነገር ይሄን ጎልደን ነገር ተቀየረ ልብሳቸው። በጣም አስደናቂ ጊዜ ነበር። እኔ
ታቃለ ግዛቸው ወርቁ ወንድሙናችሁ ካንተ ጋርና በዛ ከናንተ ጋር ነበር በዚህ ግሩፕ ውስጥ ነው አገልግሎት የነበረው እኔ እሱ አገልግሎቱን እኔ ከአሜሪካ ከወጣ ወደ አሜሪካ ከወጣ በኋላ ልጅ ነበር እሱ ኦኬ ከሱ የሱ ታላቅ ብስራት የሚባላል ብስራት እሱም ዘማሪ ነው እና መሰረተ ክርስቶስ ዘማሪ ነበር ከነ ደረጃ ጋር የሚዘምር የነበረው ናኔ አገልግሎት ከባ ከዛ በኋላ ብስራት ከባ ከብስራት በኋላ ነው እሱ የገባ እሱ አሜሪካ ነው ያለው ዋው ተመዛናጭ አሉትና እና ከኛ ጋር አልነበረም እሱ ግን መሰረተ ክርስቶስ ቤተክርስቲያን ቢኳይር አይ ዶንት ኖ እዛ ነበር እዛ ነበር እሱ አገልግሎት ያ አገልግሎት እዛ ነበርና ከዛ ወደ ውጪ ወጣ አሁንም ያገለግላል ለምሳሌ ባለፈው የ2000 ሚሊኒየም ጊዜ አብራቹ ጽዋ ኮንቬንሽን በተዘጋጀ ፕሮግራም ላይ የተለየ ጊዜ ነበርና ስማችሁ ራሱ አንድ ነገና ተጠርቶ ስትቆሙ የነበረው ሪአክሽን ደስ ይል ነበርና ስለ ሙሎንጌል ኤኳየር ካንሳህልኝ ትንሽ ሐሳቦች አሉኝ እዛች ጋር ደስ የሚሉ ታሪኮችም ስላሉ ማለት ነውና ያን ጊዜ ስሰማ ለምሳሌ አብዛኞቹ ቤተክርስቲያናት የሚጠቀሙት እንደ ስብሐት ለአምላክ አይነት የትርጉም መዝሙሮች አይነት እንደነበር ሰምቻለሁና አሁንኛ ምን ከተለውን የዜማ የስታይል አካሄድ ያበሽኛው መዝሙር ጽፎ ግጥም ጽፎ ዜማ በራስ ሰርቶ የመጀመር ኤኳየሮቹ ናቸው ጀመሩት ይባላል የሙሎንጌል ኤኳየሮችና ትንሽ ስለሱ ጨምርልኝ አዎ እኔ ጌታን በመቀበልበት ጊዜ ከተቀበልኩ በኋላ እንዘምር የነበሩት መዝሙሮች እንደዛ ነበሩ እኔ እስከማቃቸው ድረስ ማለት ነው ምናልባት የመጀመሪያዎቹ ሙሎንጌል ነው እሱ ብቻ ነው የጀመረው ለማለት ሌላውን ስለማላቀቅ ግን እኔ ማቀው እዛው ስበንትም በመነደበት ጊዜ የእንግሊዝኛ መዝሙር ነበር የምንተረጉመው በሚተረጉመበት ጊዜ አንዳንድ ወጣቶች ሆነ ያው እንግዲህ በጊዜው በጣም ወጣቶች ነበር እና ቲኔጀርስ ነና በሚተረጉመበት ጊዜ በብዛት ላይ ነበር የሚሰጠው እንድተረጉም የሚደረገውና ተረጉም እንደኔና ለለገሰው ጥሩ ነበር የሚሰጠው እና የሁለታችን አስተሳሰብ ደግሞ ለየት ያለ ነበር ምንድነው መዝሙሮቹን ቃላቶቹን በምናደምጥበት ማለት እግዚአብሔር ያለውን እንዘምራለን ግን ሌሎች አዲስ እንግሊዝኛ መዝሙሮች ሲመጡ እነሱን ይመጣሉ በሚመጡበት ጊዜ ቃላቶቻቸው ከኛ ካልቸር ጋር የሚሄድ አይደለም ወይም ደግሞ ለኛ ህዝብ እንትን የሚል አይደለም ለምሳሌ አንዳንድ መዝሙሮች ብናነሳ ኒግሮ ስፒሪቹዋልስ አሉ እነሱ መዝሙሮች ናቸው ግን ታሪክን በመተመለከትበት ጊዜ የፖለቲካ አንግል ያላቸው ናቸው ነጻነታቸውን ከመውጣት ጋር የተያያዘ ነው ሐሳብ አለ እሱ I'm going to lay down my burden down by the riverside የሚለው አሁን ለምሳሌ እኛ መንፈሳዊ አርገን ነው የምንዘምረው ለነሱ ግን ኮድ ነበር ያቺ የፖለቲካ ሐሳብ አርጋችሁ በዚህ በኩል አርጋችሁ ነው የሚል መዝሙር ነው ቸርች ውስጥ ይዘመር የነበረው ዋው ይሄ እንደዚህ ያለ እንትን ነበር የነበረው ታሪክ አለው ያ ቸርች ውስጥ የሚዘምሩን ኮንትሮል ለማድረግ ስለማይችሉ በዛን ጊዜ በዘር ልዩነት ጊዜ እነዚህን መዝሙር በሚዘምሩበት ጊዜ የሚያስተላልፉ ለህዝቡ ሁሉ የሚያስተላልፉት ዳም ባይ ዘ ሪቨር ሳይድ በሚልበት ጊዜ መንገድ እየቀደዱ ነው እየተናገሩ ነው እንደዚህ ነበር እኛ ይሄንን አናቀም ግን ለኛ አሁን በወር በወንዝ ዳር ሄድ ምናምን ብል እንዴት እንተረጉማለን እና ስለዚህ ምን አለ ኦኬ እኛ አሁን ዘመኑ ነው ስላለ ቃሉን ግን እራሳችን እናደርጋለን የሚል ነገር ውስጥ ገባ እሱም በመናደርግበት ጊዜ ሰው ለሰው መቀበል ቻለ ምክንያቱም በራሱ ቋንቋ ስለሆነ ትንሽ ቆየንና ደግሞ አንዳንዶቻችን እነሱ ዜማ ማውጣ ከቻሉኛ ለምን አናወጣ የሚለው ነገር ወጣና ስንዘምር ትንሽ ተግዳሮት ነበረው ምክንያቱም የኛ ዜማ የሚታወቁ አገራችንስ በዘፈን ያ ያሬዳዊ ካልሆነ በስተቀር መንፈሳዊ አይደለም ተቀላል ዋው የዛ ጊዜ ነበር እኛ ወተን ዜማዎችን መጠቀም በምንጠቀምበት ጊዜ ዘፈን ነው ምናምን ከቤተክርስቲያኑስ ከኛ ውስጥ እንደዚህ ነበር ትግል ነበርና ግን ያንን ስናገለግል ወጣቱ ሪስፖንድ ያደርጋል እና በቃ ሰዎች እንትስር ሲመጡ ፍሬውን በመንመረከትበት ጊዜ ያስተካከለን እንትን ይያል እዛ ባለ ወደ ራሳችን መሄድ ጀመርና በብዛት ያው ልክ ነው ብዙ አስተዋጽኦ አድርጓል በያስባለሁ እናንተ ግሩፕ ላይ ያሁን ለምሳሌ ሃኳየር አከባቢ ከሰማዋቸው ሌሎች ደስ የሚል ታሪኮች መካከለ አንዱ ምንድነው በሌሎች በጣም የመወደድ እና እናንተን ራሱ የህትናችሁ ሳምንት
ነገይት ነው መታገለግሉት ይያሉ ሰዎች የመከተል ነገር ሁሉ እንደነበረ ሰምቻለሁና እስቲ ትንሽ አዎ እሱ እንግዲህ መዘምራን በምንልበት ጊዜ በመዘምርበት ጊዜ የሚከተሉ ሰዎች ነበሩ መዝሙሩን ከመወደድ አንጻር አንዳንድም ጊዜ አንዳንዱም ደግሞ ቤተክርስቲያናችን ስደት ላይ ነበረች ስደት ላይ ስለነበረች ቤተክርስቲያን ተዘግቶ ነበር እና ቢሮም አልነበራትም ቤተክርስቲያኑ አገልጋዮቹም ምንም ቦታ አልነበረም ስለዚህ የሚንቀሳቀስ የነበረው መዘምራን ስለነበረ የምንሄድበት ቦታ አብሮ ሄዳል ይሄ ራሱን የቻለ አስተዋጽኦ አድርጓል በሌሎች አብያተ ክርስቲያናት ውስጥ ዋው ምክንያቱም እኛ እዛ በመናገለግልበት ጊዜ ሌሎች ሰዎች እዛ ያሉ ወጣቶች እኛ መዝሙር በሚሰሙበት ጊዜ እንደኛ ለመዘመር እኛስ ቢሆን የሚለው ነገር ልባቸው ይከሰክስ ባቸውና አንዳንዶቹን እንደውም ከኛ መካከለ አንዳንዶቻችንን የሌሎች ዲኖሚኔሽን እንትኖች ወጣቶችን ሰብስበን መዝሙር እናስተናው ሊያደርጉበት ጊዜ አለና ያ መዛወሩ ራሱን የቻለ የወንጌላዊ ነሰርታል ስራ ሰርታል ብዬ አስባለሁና ነበር እንደሱ ነበር አዎ ደስ ይላል እንዴ ስለ ህብረቱ ስታነሳልኝ ምን አይነት ትብብር ነበር ምለ ለምሳሌ የናንተ ኳየር አለ ይመስለኛል ኤምኬሲ ደሞ የሚባለው አው ምስራቅ መሰረት የነሱ ደሞ ኳየር አለ ትልቁ ኳየር እንዴ ሌሎች ጋር የምትሰማቸው ትልልቅ ኳየሮች ነበሩና ዲየ ህብረት ነገሩ ምን አይነት መልክ ነበር በዛ ጊዜ እኛ በመናገለግልበት ጊዜ መስራተ ክርስቶስ ኳየር አልተቋቋመም ነበር ከዛ በኋላ ነው የተቋቋመን ደረጃምና በስራተም እንትናል ከዛ በኋላ የተቋቋመው ኳየር የለም ማለት አልችልም ግን አላቆመም እና አሁን የምንለው መሰረተ ክርስቶስ ውስጥ ያሉ ሰዎች አልነበሩም የዛን ጊዜ መተባበር በመጀመሪያ ትንሽ ችግር ከሌሎቹ ከኛ ጋር ለመተባበር ከሙሉ ወንጌል አማኞች መዘምራን ጋር ለመተባበር ትንሽ ይቸገሩ ነበር ምክንያቱም እንደነው አንደኛ የሙሉ ወንጌል አማኞች ቤተክርስቲያን የዛን ጊዜ ካሪስማቲክ ሙቭመንት ነው የመንፈስ ቅዱስ በጣም ፑሽ ያደርጋል ስለዚህ አንዳንዶቹ እንደውም ከመጽሐፍ ቅዱስ ውጪ የሆነ የሚመስላቸው ሰዎች ነበሩ ጠጋ ብሎ ስላላዩ ይሄ ነገር የሆነበት ደግሞ ምክንያት ምንድነው ከውጪ የሚወራው ወሬ ይመስለኛል ከውጪ ብዙ ነገር ይወራብን ነበር እንደዚህ ናቸው እንደዚህ ያረጋሉ እንደዚህ አይነት ይባል ስለነበረ እነሱም ደግሞ በእኛው ስላሉን ስለማያውቁንም ያ ጥንቃቄ ለቤተክርስቲያን ጥንቃቄ ብለው back off አርገው ነበር እና እስከሚያቆን ድረስ ማለት ነው እና ቀስ በቀስ ነው ቀስ በቀስ ሲመለከቱን ሳይሆን አንዳንዶቹም መተው ሳይሆን አንዳንዶቹንም ደግሞ በጓደኝነት ህይወት ሲመለከቱ ህይወት ነበር እዛን ጊዜ መቼም ህይወት ነበር አሁንም አለ እግዚአብሔር ይመስገን እዛን ጊዜ ግን በቃ አገልጋይነ ህይወት ነው ይሮት ነው በቃ እና ይሄን ሲመለከቱ ሰዎች you know እየተረዱ ተቀባይነት ምንም እንኳን እንደኛ በጣም you know በጣም highly charismatic እንትን ባይኖርም የመዝሙሩ ነገር ተቀባይነት እያገኘ መጣንና አንዱ ከዛ ነው ሁለተኛው ደግሞ አንዳንዶች እኔ በግል ከደረሰብኝ ኮንክሉድ ያደረኩት ምንድን ነው ለምሳሌ አንድ ጊዜ ከአገልግሎት ተጠርተን ከሌላ መዘምራን ጋር ሲሄድ በቀጥታ እንዳናገለግል ከፑልፒት ሊያስወሩልን የመጡበት ጊዜ እንደነበረ አስታውሳለሁ አንድ ቤተክርስቲያን አሁን ግን እንደዛ አይደለም ቤተክርስቲያን ነው ሌላ ጉዳይ ነው እና ይሄ የሆነበት ምክንያት ምን ነበረ ሌሎች እስር ቤት ገብተው ስለነበረ አሁን ደግሞ እኔ ዛንት መመለበት ጊዜ ያ ስደቱ ወደ ቤተክርስቲያን እንዳይመጣ ወነዚህ ማንድ ናቸው እንዳይባሉ ከዛ ከፍራቻ የተመሰነ ያም ሆነ በቅንነት ለእግዚአብሔር ህዝብ ከመጠንቀቅ ስለነበረ ይዛም ጊዜም ተነቀቀ ያደረሁት ወይ አንደርስታንድ ያስ አንደርስታንድ አረጋ ካወቁ በኋላ ግን ያው እጆቻችን ያዙ በጣም የሚወዱን
ሌላ ቤተ ክርስቲያናት እንትኖች አሉ። በጣም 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 ቅርብ ነን እኔ ከሁሉም ጋራ በጣም ቅርብ ነኝ። እና ኢንከሬጅ የሚያደርጉኝ የነበሩ ሰዎች ነበሩ። ሌላ ቤተ ክርስቲያናት በግል ወስዶ በቃ ሚሉ ነቄስ ጉዲያ ነቄስ አስፋው ሌሎች ልጆችም ነበሩ የድሮቹን እነ ብርሃኑ ደረሰን ማሞ ገብረ መስቀል ዶክተር ተስፋጽዮ ዶክተር ሙላቱ ባፋ ከየልዩ ልዩ እንደዚህ ነለውችንም ሚስ እንዳደረግ እየፈራው ነጋሽ ሚሊዮን እና እነዚህ አሁን አስተዋጽኦ አድርገዋል። አንድ ጊዜ እንትን ካለ በኋላ በቃ አሁንም በጣም ቅርብ ነን ከነሱ። በጣም ደስ ይላል። እኔ አሁን መዝሙር ላይ እንዲ ከሚነሱ ሐሳቦች መካከል ተነስቼ ነው አሁንም ወደ ኳየር ነው መመለሰ እና እናንተ መካከል የመዝሙር አጻጻፍ የነበረው ስልት ለምሳሌ አንዳቹ አዝማች አንዳቹ ቁጥር ወይ አንዳቹ ዜማ አንዳቹ ደግሞ ወይ አንዱ ነገር ታደርጉና እዛ መካከል ደግሞ ሰሰማ ይሄንን መዝሙር በግል እገሌ ይዘምረው ይሄንን ደግሞ በግል እሱ ነው መዘመር ያለበት እየተባለ ራሱ የመከድ ነገር ነበርና እሱን አንሳለ። በመዘምራን ውስጥ የነበረው እንት ምን ነበር መዝሙር ለምሳሌ የሚተረጎም ከሆነ ለኔ የሚሰጠኝ ከሆነ ተርጉሞ ያምጥቼ ለቤተ ክርስቲያን ነው ማስረክ ለመዘምራን ነው ማስረክ እነሱ እንደፈለጉ ማድረግ ይችላል። መዝሙር ጌታ ቢሰጠኝ ያን መዝሙር አምጥቼ ጌታ መዝሙር ሰጥቶኛልና ላሰማችሁ ብለን እንዘምራለን። ከዘመርን በኋላ ንብረትነቱ የኳየሩ ስለሆነ የፈለጉትን ቃል ሊለውጡ የፈለጉትን ዜማ ሊለውጡ መጣላችሁ። ሌላ ሶሎ የሚዘምር ሰው ራሱ እንዲዘምር ይመስጠት። አዎ መጣላችሁ። ምክንያቱም መዝሙሩ የግሉ አይደለም የአካሉ ስለሆነ ይሰጣል። ለምሳሌ አንዳንድ መዝሙሮችን ሌላ ይደረሰው ነው ሊዘምር ይችላል አንዱ ይዘምረው ሌላ ሊሆን ይችላል በጋራ ሊሆን ይችላል። እና አንዳንዶቹ መዝሙሮች እውነት ለመናገር አንዳንዶቹ መዝሙሮች ሰዎች ሲናገሩ እኔ እኮ አንተ እኮ ነበርኩ እኮ የጻፈ ሲሉ ነው ትዝ የሚል አታስታውስም። እና እንትን ትልና ሲናገሩ ሰው ያስ አንተ እኮ ነህ አታውቅም። ምክንያቱም ባለቤትነት የለውም። እና ባለቤትነቱ የኳየሩ ነበርና በዚህ ምክንያት እሱ ደግሞ በጣም ጠቅሞናል። የሚገርመው ነገር በጣም በጣም ጠቅሞናል። ሌላው ቀርቶ እንኳን መዘምራን ሲዘምሩ የነበሩ ሰዎች መዝሙር የደረሱ ሰዎች ከኳየር በሚወጡበት ጊዜ መዝሙሩን ትተው ነው የሚወጡት። ያ በቃ ነው የዛ ነው ደስ የሚል ጊዜ ነው። በጣም ቢዩቲፉል ዋው በጣም በጣም ደስ የሚል ጊዜ ነው። እና ያ መንፈስ በጣም ሁላችንም አበርትቶናል። ትንሽ ወደኋላ ልውሰድህና አንተም በተለይ ከጌታ ፊት ራሱ የነበርክበት አካባቢ ያ ዘመን ለምሳሌ ስሰማ አንዳንዶች ይሄ ማርክሲዝም ሌኒኒዝም ምናምን ፍልስፍናዎች ወደኛ ይመጡ የነበሩበትና ይነበብ ወጣቶች በተለይ በጣም እና ከጌታ ፊት ትንሽ አንተም እዛ አካባቢ እስቲ እንዴት ነበር? ቀማምሰናል እሷን ቀማምሰናታል ማለት ላራሹም ብለናል። ትምህርት ቤትም ኮሚኒስት ፕሬዚዳንት ነበርኩ ጊዜ ዘግቻለሁ ትምህርት ቤት። ሁሉም ግን እግዚአብሔር የሚመጣውን ያይ ነበር። በዛን ጊዜ የሚገርመው ነገር ምን ነበረ? ከፊታችን የሚመጣውን ጌታ ያውቅ ስለነበረ ስራውን በኃይል ነበር የሚሰራው እና ማንኛችንም በቃ አንድ ነገር እንደሚመጣ ይሰማን ነበር። እና ነገ የሚባል ነገር አልነበረም ስና ለአገልግሎቱና አዎ ዘመኑ ነገር ኃይለኛ ነበረ። ብዙ ነገሮች የሚወናበዱበት ጊዜ ነበረ። ግን የእግዚአብሔር መንፈስ ደግሞ በኃይል የሚሰራበት ጊዜ ነበርና እግዚአብሔር አዘጋጅቶ ነበር ማለት ይችላል። ቤተክርስቲያኑን እያዘጋጃት ነበር ማለት ይችላል። እነዛ ፍልስፍናዎች ምልህ በተለይ እግዚአብሔር የለም አይነት ፍልስፍናዎች ነበሩ በጣም ይነሱ የነበሩትና ከዛ ውስጥ እንዲህ ወጥተህ ወደ ጌታ የመጣህበት ምልህ አጋጣሚ በሰማው ደስ ይለኛል። ምን እንዴት ከዛ ውስጥ መውጣት እንደቻለ ለኔ ስለ እግዚአብሔር አንስቶ መናገር ማለት የዛን ጊዜ ወይ መደብደብ ነው ወይም ደግሞ መዋረድ ነው። ምክንያቱም እኔ ያው እንደማንኛውም ሃይማኖታዊ ከሆነ ቤተሰቦች ነው የወጣሁት ብዬ ባስብም የዛን ጊዜ ጠቅላላ የኔ እምነት
እግዚአብሔር የለም የሚለው ላይ ነበር ተግባባ። ሙሉ በሙሉ እግዚአብሔር የሚባል ነገር የፈረንጆች የፈለሰፉት ሚሽነሪዎች የፈለሰፉት ነው የማመን ስለነበረ ሚሽነሪዎችን በጣም ጠላ ነበር በጣም ጠላ ነበር። እና የዛን ጊዜ ደግሞ ያው በኤሌመንተሪ ሆናን ሃይ ስኩል በመንማርበት ጊዜ የአፍሪካ ውስጥ ንቅናቄ ስለነበረ የናሱን መንተን ስለምንል ብዙ እንትን ነበርና የኔ ወደ ጌታ የመጣሁበት ሁኔታ በጣም ዩኒክ በሆነ መንገድ ነው። ሌላ ሰው ሲመሰከር ቁጭ ብዬ ሰምቼ ነው እኔ ጌታን የተቀበልኩት ማንንም አያውቅም። እና ወንጌሉ እየተነገረ ያለው ላንተ አይደል? ለኔ አይደለም ለኔ አይደለም ሌላ ልጅ ሌላ ልጅ ጓደኛችን ቤት ቁጭ ብለን ለዛች ለልጅ አንድ በጣም ያልተማረ ሰው በጣም ቤተክርስቲያን ውስጥ አናጺ ወንበር የሚሰራ የነበረ ሰው ነው ሲመሰክርላት ነው ነው የሰማሁትና በconvinced ሆኜ የመጣው ሰው አይደለሁም ማለቴ ምንድነው ራሽናላይዝ አድርግ ያላል ኦ እንደዚህ ነው ለካ እንደዚህ ነው በየመጣ አይደል የኔ ቅጽበታዊ ነበር ይደንቅ ነው በጣም ኤግዛክትሊ ጌታን የተቀበልኩባትን ሰዓት አውቃለሁ ቀኗን ሰዓቷን አውቃለሁ እንደዚህ ዛሬ እንደዚህ ነበር ጨለማ ነበር ብርሃን አለቀ ግን ክርስቲያን ሆንኩ አለ የዛን ጊዜ ክርስቲያን ልሆን ምን ማለት ግን እንደተለወጥኩ አውቃለሁ እግዚአብሔርን የመፍራት ነገር በልቤ ውስጥ ልቅ ሲል አውቃለሁ የማወዳቸው የነበሩትን ስጠላ አውቃለሁ ወዲያው ነው ማለት ነው ከመቀጽበት በቃ አንዳንድ ነገሮችን ሲሰማ ድሮ መሳደባቸውን ሰዎች ሲሳደቡ ሲቀፈኛ ያለው እና ለተወሰነ ጊዜ አመሮዬን የሳትኩ መስሎኝ ነበር ግን ከሁለት ቀን በኋላ ቤተክርስቲያን ውስጥ you know መለወጤን ሰው ነው የነገረኝ ይደንቀኝ ግን እኔ እግዚአብሔር በዛ መንገድ ብቻ ይመስለኛል እግዚአብሔር እኔን ሊለውጠኝ የሚችል በዛ መንገድ እንጂ ኮንቪንስ ማለት በጣም ሃርድ ሄድድ ነበርኩ በብዙ ነገሮች ትንሽ ኩራት ነበር እና ትምህርት ወዳት ስለነበርኩኝና ፉክክር ማለፈ ስለነበረ አንድ ሰው ስለ እግዚአብሔር አታውቅም ሲለኛ እናንተ ናችሁ ማታውቁት የሚለው ውስጥ ነበር መገባውና እግዚአብሔር ያውቃል መቼም እንዴት ሰዎችን እንደሚገናኝ እንደሚለው ያውቃልና ታሪኩ ለየት ያለ ነው ለሌላ ጊዜ አሁን ወደ 47 አመት እንግዲህ በጌታ 7 አመት ነው ያለ ዋው በጣም ደስ ይላል እንዴ አንዳንድ ነገሮችን ሰብቻለሁና ለምሳሌ ከብስራት ሬዲዮ ጋር ተገናኝቶ ይመስለኛል ንጉሰ ነገስቱ ጋር የመከረ ነገር ተጣርተ እንዴት ሁሉ ሰምቼ ነበርና ደስ አዎ ለየት ያለ ጊዜ ነበር። የዛን ጊዜ ጃንሆይ አብስራት ወንጌልን ይሰማሉ ብሎ የሚገምት ማንም አልነበረም። ግን እሳቸው ይሰሙ እንደነበረ የተረዳ ነው የዛን ጊዜ ነው እና ምስክርነት ነበር ምስክርነት ሰሰምተው ነው የጠሩኝ። እና ያው እንግዲህ በልጅነት አፍም ቢሆን ስለ ጌታ መተንፈሳችን አልቀረም። አዎ እና እንደዚህ ነው እና ብዙ እሳቸው ጋር መድረሱ ወይም እሳቸው ጋር መቅረቡ መድረሱ ደስ ይለኛል። ለጌታን ወንጌል መስማታቸው በጣም ደስ ይለኛል። ግን ለኔ የሚጨምርልኝ ምንም ነገር እንደሌለ ነው መረዳ። ምክንያቱም የጌቶች ጌታ የሆነው ኦሬዲ ስትራይል ከጃንሆይ ጋር ላንሳል የፈለኩት ፖይንት እንዲ ከወንጌል ጋር ተያይዞ እናንተ ተስተውሩ አንድ ያሏት ነገር ነበረች ባላንተ ይሁን እንዴት እንደሆነ እንጃ። ለኔ በጣም የተለየ እንትን ነበረው የዛን ጊዜ እሳቸው በሚናገሩበት ጊዜ ሁለት ነገሮች ናቸው። አንደኛ ያሉት እንደው ቤተም ተናገሩ ይሻላል እሳቸው ያሉት ምንድነው በሀገራችን ሀገራችንን እንዲመሩ መንፈልጋቸው ሰዎች እንደዚህ አይነት ሰዎች ናቸው። አንደኛ እግዚአብሔርን የሚፈራ ሁለተኛ የተማረ በዚህ ሲኩዌንስ ነበር የተናገሩት ሚደንቅ ነበር። እና ይሄኛው ለኔ በጣም ከመንፈሳዊ ሰውነት አንፃር በጣም አይኔ የሚከፍት ነበርና በዛው ነበር ያው በትምህርት ወደ ውጭ ሀገር እንደሄደ እንትን ያሉት ያው በስደት
በስደት ምክንያት ስኮላርሺፕ ተነጠቅን እንጂ ሚደንቅ ነው። ዋው እስቲ ላንስ አለ ምል አሁን ለምሳሌ እኔ ስሰማ አንዳንድ ጊዜ እሳቸው እንዲተናገሩ የሚባል አንዳንድ ነገሮችን ትሰማለ እና ከዛ ባሻገር ግን የመጋቢ በቀለ ወልደ ኪዳንን መጽሐፍ ራሱ ሳነብ የተለያዩ መንፈሳዊ አገልጋዮች ወደ ከተማ እንዲገቡ የመፍቀድ ነገር፣ ሁለተኛ ደግሞ ቢሊ ግራምን የሚያክል አሜሪካዊ ወንጌላዊ የማስጠራት ነገር ሰምቻለሁ። እንደገና ደግሞ አንድ ቪዲዮም ተመልክቻለሁ። ለምሳሌ አሜሪካ ነገር ይመስለኛል በቢሊ ግራም ትልቅ ጉባኤ ላይ ተገኝተው ንግግር ራሱ ያደረጉበትና እንዲህ ስታያቸው አንተ እንዴት ታያቸው በመንፈሳዊ ነገር ያላቸው ነገር? እኔ ሰርፕራይዝ ነው ያደረገኝ የእሳቸው ሁኔታ። ምክንያቱም ረዘም ያለ ነው ንግግር ነው የተናገሩት የነበረው ሲናገሩኝ የነበሩትና በዛ ላይ ሲናገሩ የተናገሩት እኔ ከማንኛውም መንፈሳዊ ሰው ከሚናገር የተለየ አልነበረ የሚናገሩ የነበሩት ለኔ ማለት ነው። ያ ፊታቸውን ሳታሳየኝ ዝም ብለህ ሲናገሩ በሰማቸው እኔ እኚህ ሰው ጌታን የተቀበሉ ክርስቲያን ናቸው ብዬ ኮንክሉድ አደረጋለሁ። የተናገሩት እንግዲህ የውስጥንም ያ ጌታ ነው። እኔ ግን እንዳየሁት በጣም ተገርሜ ነው የወጣሁት። ምክንያቱም ቀደም ሲል የተናገርኩት ነገር አለ የአብዮት ምናምን እንደዚህ ያላለ የኮሚኒስቱ የምናምን ለመሬት ላራሽ ነገር ያ ነገር ስለነበረኝ ያ በእሳቸው ላይ ያለኝ አመለካከት ሌላ አይነት መልክ ነበር። ያ በትምህርት እሳቸው ጋር እንቀርባለን ግን ከዛ በተረፈ ሌላ ነበር እና እንደዛ ነው ተላልኩት። እና ለእኔ ፖዚቲቭ የሆነ መንፈሳዊ አቋማቸው ፖዚቲቭ እንደሆነ ደህንነትን ጉዳይ ጌታ ነው የሚያውቀው እንደዛ ነው ኮንክሉድ ያደረኩት። በጣም ደስ ይላል። ስለ መዝሙር አንድ ነገር ልጠይቅ የፈለግኩኝ፣ ሁላችንም መዝሙር በምንጽፍበት ጊዜ የተለየ ሁኔታ ውስጥ እንሆናለን። ወይ ከምንሰማው መልእክት ወይ ደግሞ ካለንበት ሁኔታ ወይ የተለየ ነገር በጸሎት ሊሆን ይችላል የተለየ እና አንድ መዝሙር ያንተን መዝሙር ላስታውስ ነው እና የጻፍክባትን ነገር ታሪኳን ትሰማ በጣም ደስ አለችኝ እና በተለይም የሆነች ደስ የሚል ቅንነትን አየውኝ በአንተ ውስጥ። መዝሙሯ ላስታውስ እና ሜቢ ወይ በዜማ ትላታለህ ወይ ደግሞ ታሪኳን ብቻ ትላታለህ እንዴት እንደሆነ አንተ ትመርጣለህ። ጌታ ኢየሱስ ተሳልከኝ እንዴት እንደጻፍካት ንገረኝ። ጌታ ኢየሱስ ተዛልከኝ በጣም ትልቅ ፈተና ሆኖ ነበርኩበት ጊዜ ነው የመዝሙር የተጻፈው እና ብዙ ነገሮችን ለመፍታት የምፈልግበት ጊዜ ነበር። ያ በወጣትነት ጊዜ ብዙ ነገሮች የተሳሰረው የሚመስሉ ነገሮች ነበሩ እና ብዙ አምሮ ብዙ ከሄደ በኋላ አንዳንድ ጊዜ በአምሯችን በጣም ሲያዝብን ጌታ ከኛ ጋር እንኳን እንዳለ እንኳን ምንረሳበት ጊዜ አለ። ኦቨርዌልምድ እንሆናለን። አነጋገራችን፣ አስተሳሰባችን ሁሉ ወደ ሰው መፍትሄ ወደዛ እንሄዳለን። መፍትሄ መፈለግ አለብን እርግጥ ነው፣ ግን የጌታን የበላይነት የሱ ማስተር መሆኑን የምንረሳበት እግዚአብሔር እንዳለ አባታችን እንዳለ እንደማያ እንደሚጠነቀቅ እንረሳበት ጊዜ አለ እና በዛን ጊዜ ሁናቴው እዛው ነበር የከተተኝ እና ሳላውቀው ጌታ ትዝ አለኝ። ሳላውቀው ብልጭ ሲል ብዙዎቹን ነገሮች ባዶ አደረገብኝ። አሁን ያን ማስባቸው የነበሩት ነገሮች እንደዚህ ቢሆን ብሎ የሚሉት ነገሮች እዛ ጊዜ ነገሮችን በሙሉ ስመለከት አሁን በዚህ መንገድ ከሄድኩ ከጌታ የምለየበት ሁኔታ ተፈጠረ እና እዛ ስደርስ ከጌታ ብለይ የምለውን ነገር ነው ከድቼ ብሄድ እንድመጣ አለኝ። ያን ጸሎት ነው ጸልዬ የነበረው እና በመሰረቱ መዝሙር ለአደባባይ ለመዘመር አይደለም የሚዘመረው፣ ለሰው አይደለም።
መጀመሪያ መዝሙር የሚዘመረው ለጌታ ነው፣ ሌላ ደግሞ መዝሙር የሚዘመረው ለራስ ነው። እግዚአብሔር በር ሲከፈት ወደ ውጪ ይወጣል እንጂ መዝሙር መዘመር ያለበት ምክንያቱም አደባባይ ስብስባል ነበር መዝሙር ማነው ዳዊት የሚዘምር የነበረው ነሰሰሪ በራሱ ነው የራሱን ጉድ ይዘምር የነበረውና ስለዚህ ከዛ አንጻር ስለነበረ ለሰዎች እንዲወጣ ተብሎ አንደም የተጻፈ የነበረው ራሴ ዋው በጣም ደስ ይላል። አሁን በአሜሪካ ነገር ነው የምትኖረው ኑሮን ያረከውና ከተወሰነ ጊዜ በፊት ላይክ በመንግስት ደረጃ ነበር የሚመስለኝ የምትሰራው እና ከቅርብ ጊዜ በኋላ ደግሞ የራስ ድርጅት ክሬት አርጋለሁ ፓስፊክ ዩናይትድ እና ከስራ እና ከአገልግሎት ጋር ባላንስ የምታረግበትን ሁኔታ ባውቅ ፈልጌ ነው። አገልግሎት መቼም የመዝሙር አገልግሎት የራሱ የሆነ ታይም ይጠይቃል፣ ጊዜ ይጠይቃል። የስራ ደግሞ የራሱ የሆነ ጊዜ ይጠይቃል። ኦፍ ኮርስ እንደ በዓለም በምኖርበት ጊዜ ኃላፊነት አለ። ኃላፊነታችን ላይ የሚጠበቅብን ነገር ማድረግ አለብን። ግን አንድ ነገር እንትን ያልኩት ምንድን ነው፣ የእግዚአብሔርን ስራ ለመስራት ልክ ብዙ ጊዜ በቤተክርስቲያን እንደሚነገረ ነው እግዚአብሔርን ስራ ለመስራት በምንዘረጋበት ጊዜ እግዚአብሔር የሚያስተካክለው ነገር የሚገርም ነገር ነው። እኔ አይቼዋለሁ እና ጊዜው ተብቃቅቶ የሚያስፈልገው ነገር ተብቃቅቶ ታገኘዋል። እና ምክንያት ሊሆን አይችልም፣ የስራ ብዛት ምክንያት ሊሆን አይችልም። ምክንያቱም ከብዛት ወይም ከጥቂት አይደለም። አንዳንድ መዝሙሮች ኢንስታንትሊ ጌታ የሚሰጥበት ጊዜ አለ። ወሬው አንድ ጊዜ የሚመጣበት አንዳንዶቹ ደግሞ ከህይወት ከስ ብለው ነገሮች አሉ እና እግዚአብሔር እንደፈለገ እኛ ራሳችን አቬለብል ማድረግ አቬለብል ማድረግ ነው። ምናልባት ለሌሎች አገልጋዮች ምል አንዳንድ ጊዜ አገልጋዮች ፉል ታይም እንዲሆኑ ይጠበቃል። አንዳንዶች ደግሞ እየሰሩ ያገለግሉ ብለው የሚመክሩበት ሁኔታ አለ እና አንተ በእንደዚ አይነት ህይወት ስላለ ነው እንደ ምክርም የምትሰጠው? ምናልባት ወጣቶች ቢያዩ አገልግሎታቸውና ስራቸው ላይ ምክር ብትሰጥ ብዬ ነው። ፉል ታይም መውጣት የአገልግሎት ሪኳየርመንት አይደለም። እኔ ማለት ነው እግዚአብሔር ከጠራ ግን ያንን ማድረግ ግዴታ ነው። ያኛው እግዚአብሔር በዛ ወደዛ ከመራ ያንን ማድረግ ግዴታ ነው። ግን ይሄ አገልግሎት ስላለኝ ፉል ታይም መውጣት አለብኝ የሚለው ትክክለኛ ጥሬ ነው። መጥራት ያለበት መንፈስ ቅዱስ ነው። የእግዚአብሔር መንፈስ በዚህ ነገር ውስጥ እፈልግሃለሁ የሚል ከሆነ በእርግጠኝነት ሚል ምክንያቱም የሚገፉ ነገሮች አሉ እና ለምሳሌ ቅድም እንዳል ነው ከስራ ማጣን ብዛት የተነሳ ይህን አገልግሎት እንትን ብዬ እንዴት በዚህ ይህን ስራ መተው አለብኝ በቃ እንደዚህ ስለበዛብኝ ብለን ይሄ የእኛ ሪዝኒንግ ነው። እግዚአብሔር ላይሆን ይችላል እና ግን ስራ ሳይኖርህም እንኳን አንዳንድ ጊዜ እግዚአብሔር እንትን ነው። እኔ አሁን ለምሳሌ በልጅነቴ በጣም መመኘው ነገር ነበር እዚህ ሀገር ወንጌላዊ መሆን ነበር። ምናልባት እንደው ተገፋፍቼም ሊሆን ይችላል የዛን ጊዜ መንግላዊ ከሚሰሩት አንጻር ምስክርነት ስሰማ በቃ የሚሆን ነገር ግን የዛን ጊዜ ያንን አድርጌ ቢሆን ኖሮ ምናልባት እግዚአብሔር መንገስ ላይሆን ይችላል መንገድ ላይሆን ይችላል እና እግዚአብሔር እስኪጠራ መጠበቁ መልካም። አሁን እንግዲህ ምል እንዲህ ተገናኝተንም የምንጫወተው በማህሌት የዝማሬና የሙዚቃ ፎረም በዛ ጉዳይ መተ የህይወት ዘመን አቺቭመንት ተሸልመ ምናምን ነው እና እኛ እንዲህ ስናይ ረጅም ጊዜ በአገልግሎት ላይ መቆየትህ ደስ የሚያሰኝ የሆነው እኛ ራሱ የሆነ እንድናየው እንድንከተለው የሚያጓጓ አይነት ነው። በአምስት ዓመት በአገልግሎት ላይ ቆይተሃል እና የጠቀመኝ ብለህ የምታነሳው ነጥብ አለ? ይህን ያህል አመት በጌታ ቤት እንዲህ ያገለገልኩ እንድቆም የጠቀመኝ የረዳኝ ወይም እንዲያደረግኩት ምትለው በጣም መሰረታዊ የሆኑ ሁለት ነገሮች አሉ። እኔ እንትን ብለው አንደኛው ማቴዎስ ወንጌል ምዕራፍ 25 ላይ ያለውን ስለ መክሊት ጌታ የተናገረው ነው። ሁለተኛ የሐዋርያት ሥራ ምዕራፍ 5 ላይ ያለውን የሐናና ያና ሰጲራ የነሱ ታሪክ ነው። የመጀመሪያው እንድና ያስረዳኝ ጌታችን ኢየሱስ ክርስቶስ እንደምናሳውሱ ለአንዱ አምስት ለአንዱ ሁለት ለአንዱ እንደዚህ ነው የሰጠው።
ለሁሉም እኩል እድል ነው የሰጠው እንዲያፈሩ አንዱን 15 አመት አላለው ግን ለተሰጠው እንዲያገለግል እድል ሰጥቶታል። ስለዚህ እግዚአብሔር አንድም ሰጠኝ 10ም ሰጠኝ 50ም ሰጠኝ የራሴ የሆነ ያቺን ድርሻ ለመስራት ብቻ ነው የተጠራሁት። ያቺን እስካደረኩ ድረስ ጌታን አስደስታለሁ። ሁለተኛ በዛው ደረጃ ላይ መክሊቱ መልሼ ለጌታ መሰጠው ነው የኔ አይደለም። ስለዚህ አሁን መዝሙር አገልግሎት የኔ አይደለም መልሼ አትርፍ ብሎ ነው ጌታ የሰጠኝ። በዚህ አትርፌ መልሼ ለሱ መሰጠው ነው ባገለግል ባትርፍ ለጌታ ነው ባላትርፍ ኃላፊነቴን አልተወጣሁም ማለት ነው። ስለዚህ ይሄን በልቤ ይዘዋለሁና መክሊቱ የጌታ ነው መክሊቱ የማትረፍ ኃላፊነት አለብኝ የሚለው ምራፍ 5 ላይ አወራ ስራ ላይ የሚናገሩ ደግሞ ስለ ማለት ነው ወደ ጌታ ስለ ማቅረብ ነው ጌታን ስለ ማክበር ጉዳይ ነው። ግማሽ የሆነ ምስጋና ለጌታ ማቅረብ አልፈልግም። በሙሉ የሚደረገው ነገር ሁሉ በውስጥ የተቀመጠው ነገር ቢሆን ያገለግልነው ነገር ቢሆን የሚመጣው የፈለገ ነገር ቢሆን ባለቤትነቱ የሱ ነው። ያስ ከሱ ቆርጬ አሁን አንዳንዶቹ ነገር ለኔ አስቀርቼ ለኔ ክብር አስቀርቼ ለሱ ደግሞ ይሄ ይበቃል የምለው ነገር ማድረጉ ምን ያህል አደገኛ እንደሆነ ያጠቅስ ደግሞ ይነግረኛል። ያስ እና የራስህ ነበር ብሎ ይናገራል። ወንድ የራስህ ነው የራስህ ሻል ነበር ለምን ግማሽን አመጣ? የራስህ አርጋው ስለነበረ ነው። የጌታ ነው ብትል ኖሮ አታረገውም ነበር አይደለም? የጌታ ነው ብትል ኖሮ አታረገው። ለዚህ ነው የራስህ ሻል ነበር ነው ያላት። እና አሁን ጌታ የራስህ ሻል ነበርም እንድልኝ አልፈልግም። የሱ ከሆነ ተቀላላ የሱ ለሱ ሰጠን እኛ ማለፍ ነው። አሁን እዚህ ሰዎች ላይ አረንጎን ይችላሉ እንዴ እንደዚህ ነው እንደዚህ ሊሉ ይችላሉ። ሽልማታችን በጌታ ነው። ቀድሞ ይሄን አንቱ የዝም በዚህ የሪፍሌክሽኑን ጉዳይ ቢሆን እኔ ሌሎችን ከማነጻጸር ከማበረታታት አንጻር ነው እንጂ የማየው ዋጋቸውን ተቀብለዋል የሚለው ነገር ያስፈራኛል። እና ዋጋ ይሄ አይደለም ማጋይ ከጌታ እንደቀበለው ነው መፈልጉ። ደግሞ ጌታ ያንን በጸጋው ያድርክ እንጂ ዲዘርቭ ስለማድረግም አይደለም። እኛ ደህንነቴ ብቻ ይበቃኛል ለማናገር ደህንነቱ ራሱ ተከፍሎ ያላለቀ ነው። ግን ትሩ ሽልማቱን ተው ገና የተከፈለልን መቼ ከፈልና። ስለዚህ እነዚህ ሁለቱን ነገሮች ሪኮግናይዝ ማድረግ መሬት ይዞ መሄድ ማለት ነው። እና በጌታ በሰጠን ጸጋ ነው የምናገለግለው ለጌታ። ጌታ ደግሞ you know አያሳፍር yes you know ፍላጎታችን ግን ጌታን ማክበር እንዲሆን ነው መመኘው። ዋው ዋው በጣም ደስ የሚል ነገር አካፈልከኝ። ግን ካገኘው እንደው የተለየ አጋጣሚ ትነግረኛለህ ብዬ አስባለሁ። የተለየ ባገልግሎት የገጠመ ባገልግሎት የተለየ ከሌሎች የተለየ ብዙ ነገር አልገጠመኝም። ግን ሰርፕራይዝ የሚያደርገኝ ምንድነው በጣም ሰርፕራይዝ የሚያደርገኝ ምንድነው በጣም ሰዎች ለኔ ያሉን የሚገባኝ ስራ አይደለ ነው እና እንደሚወዱኝ ስነግሩኝ በጣም ሰርፕራይዝ ያደርገኛል። በጣም ሰርፕራይዝ ያደርገኛልና ለምን እላለሁ ነው why እና ምክንያቱም ከኔ በለጠ እኛ ምን ሰራለኝ እና አሜሪካ ሀገር ነው ያለነው እና ለምንድን ነው እላለሁና እነዚህ ነገሮች አይገባኝም። እውነት ለመናገር አይገባኝም። ሰዎች መጥተው በቃ እንደዚህ አይገባኝም። እና በዚህ ውስጥ በዚህ አገልግሎት ውስጥ እኔ ተጠቀምኩት ምን ያህል እንደሆነ ለመንገር ያደግተኛል። እውነትም ቀርጾኛል፣ በጣም ቀርጾኛል። ብዙ ወንድሞች ብዙ ህቶች ሰጥቶኛልና እግዚአብሔርን በጣም አመሰግናለሁ። በእውነት በጣም በጣም አመሰግናለሁ። ደሞ የለመንኩትን ጌታ ስላሳየኝ ምክንያቱም ብዙ ለመናችን ምን እንደ ጌታ ወንጌል እንዲሰፋ ሰዎች ባገልግሉት እንዲነሱ ነበር። አሁን ያያየን ስለሆነ እኛ እግዚአብሔር እንጂ ጋር ገና እናመሰግናለን። አሁን ደሞ ጌታ እስካኖረን ድረስ እንነቀጥላለን፣ በሌሎች እናገለግላለን። ድሮ እኛ ራሳችን ስናገለግል ነበር። አሁን ደሞ በሰዎች ውስጥ ደሞ ማገልገልም ይባል ነገር አለ።
ሰዎች ውስጥ ለሌሎች ውስጥ ማገልገል ጌታ ነው የሚከብረውና በእነሱ ውስጥ ደግሞ ለማገልገል በዚህ በፎረሙ ደግሞ ትንሽ ደግሞ ተጋንላለን። ዋው በጣም ደስ ይላል። እንግዲህ ምን እንዲ የረጅም ታሪክ አለና ከሱ መካከል እንዲ ጨልፈን የተጫወትን ይመስለኛል። ብዙ ምን ጫወታቸው ብዙ ይኖራሉና በሌላ ጊዜ ደግሞ እንዲ ብቅ ብለ እንዲ ሌሎች ደግሞ ነገሮችን መታከፍለን ይመስለኛልና በመጨረሻ ግን እንደው ሳልለይ የምትለው አንድ ወይ የምታስተላልፈው ነገር ካለ ግን እድል ስጥላን። ወጣትነት ዘመን እግዚአብሔርን አስብ። ወጣትነት ዘመን እግዚአብሔርን አገልግል። አሜን። ምክንያቱም የጊዜው ባለቤት እግዚአብሔር ነው። ያስ እግዚአብሔር እድል ሲሰጠን መጠቀም ይኖርብናል። እግዚአብሔርን ታምረን ታምነን መሰማራት ይኖርብናል። አማኝ ሁሉ አገልጋይ ማንም አገልጋይ አማኝ የተባለ ሁሉ አገልግሎታል። የትኛው አገልግሎት እንደሆነ የሚያቀው ጌታ ነው። እና ሁላችንም ያካል ፓርቲ ሆነ ሁሉ ስራ ስለ እንዳለ ሁሉ በጌታም ቤት ውስጥ ያለን ሁሉ አገልግሎታልና የጌታችን ኢየሱስ ክርስቶስን መምጣት እየተጠባበቀ በአገልግሎታችን እንድንበረታ ነው እንትኑ እንዳይቆጨን። አንዳንድ እኔ አሁን ለምሳሌ አሜሪካ ውስጥ ብዙ በመቆየቴ የሚቆጨኝ ነገር አለ። በዛ በስደቱ ጊዜ አልነበርኩም እና እዛ ጊዜ የተሰራውን ሳስብ እኔ እኮ ኮንትሪቢዩት አላደረኩም በዛ ጊዜ እኮ እኔ እኮ አላየሁም እኮ እላለሁ። እና አሁን በወጣትነት ዘመን እግዚአብሔርን ብናገለግል የማይቆጨን ነገር ይሆናል። ጌታ ደግሞ እሱን በማገልገላችን ምንም ነገር እንደማያጎልብን መሰክሮች ነው። ምንም ነገር አያጎልብንም ጌታን በማገልገላችን። እና ጌታ ወንድሞቼን እህቶቼን እንዲረዳ እንድንያያዝ አድቫይዝ አደርጋለሁ። ወጣቶች ሆኑ ከሌሎቹ ከቆዩት ለመማር መሞከር፣ የቆዩት ደግሞ የሚመጡትን ማሳደግ፣ መኮትኮት፣ በፍቅር መያዝ፣ አብሮ መቆም፣ የእግዚአብሔርን ስራ መስራት እና ጌታ ይጠብቅብናል። ከሁሉ በላይ ማስደሰት ያለብን ጌታችን ኢየሱስ ክርስቶስን ነው። ሰውን አይደለም፣ ያለንበትንም ዲኖሚኔሽንም አይደለም፣ ያለንበትንም ግሩፕም አይደለም፣ ያለንበትም ዘርም አይደለም። የወንጌሉ ጌታ ጌታ ኢየሱስ ክርስቶስ ነው። እሱን አስደስተን ማለፍ ነው ያለብን። እሱን ደስ የሚለውን ነገር አይናችንን እኛ ቀስቶች ነን፣ የምናመለክት ቀስቶች ነን እንጂ መንገድ አይደለንም። መንገዱ ክርስቶስ ኢየሱስ ነው። እኛ ግን እናመለክታለን። የምናመለክተው ወደ ትክክለኛ መንገድ እንደሆነ መገመት ማሰብ ይኖርብናል። ሁልጊዜ ኮምፓሱ እንዳይዞርብን ወደ ሌላ እንዳናመለክት፣ ወደ ራሳችን እንዳናመለክት፣ ወደ ግሩፓችን እንዳናመለክት፣ ወደ መስቀሉ እንድናመለክት፣ ቀስቱን እንድናመለክት ሁልጊዜ ራሳችን ቼክ ማድረጋል። ይህን እስካልን ድረስ እግዚአብሔር ለክብሩ ያኖረናል። አሜን። ፈቃዱ ነው። አሜን። እግዚአብሔር ይመስገን። አሜን። በጣም አመሰግናለሁ ዶክተር። በጣም እግዚአብሔር ይመስገን። አቃለው ስብሰባዎች ሁሉ እንዳሏችሁ በዚህ በፎረም ጉዳይና ከነዛ መካከል ነው እንዴ ትንሽ ጊዜ ስጀዝ የተገኘው። እግዚአብሔር ይመስገን። እግዚአብሔር አመሰግናለሁ። አገልግሎታችሁ ጌታ ይባርክላችሁ። አሜን። እኛም ደግሞ በጸሎት እንደግፋችሁ። አሜን። ጌታ ኢየሱስ ይባርክ። የኛም አገልግሎት ስለሆነ እግዚአብሔር ይመስገን። አሜን። ተከታተሉ የቆያችሁት ክያሸውን ነው ወንድማችን ዶክተር አዲስ ወርቁ ጋር ስናደርግ የነበረው ቆይታ ይህን ይመስላል። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። አዘጋጅ ማቀርብላችሁ አቤት አደለኝ ከአዲስ አበባ። እስከ ሳምንት ጠብቁ።